በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክ እስራኤል ወአምላክ አበዊነ ቅዱሳን ዘተሳለመ ወገብረ መድኃኒተ ለሕዝበ እግዚአብሔር በቸርነቱ በይቅርታው ለወገኖቹ መድኃኒትን ያደረገ ይቅር ያለን የአባቶቻችን አምላክ የአብርሃም የይስሐቅ የያዕቆብ ፈጣሪ ስለ ርኅራኄው ስለ ምሕረቱ ሁሉ ከዚህ ሰዓት ከዚህ ዕለትም ስላደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ይቅር ባዩ አምላካችን እግዚአብሔር ወልድ እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ማምላክ ድንግል እግዝእትነ ማርያም ወላዲተ አምላክ እንደመሆኗ ቅዱስ ዕፀ መስቀሉም ቅድስት ቤተ ክርስቲያንም እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር አምላካችን ጾሞ ለማበረከት ያብቃን፣ ለብርሃነ ትንሣኤው በሰላም ያደርሰን፣ የሚያስተውል አእምሮን ያድለን። እኔም ተናግሬ እናንተም ሰምታችሁ ከንቱ እንዳንሆን አምላከ ቅዱሳን ይርዳን። ዛሬ ርዕሰ ጉዳያችን የሚሆነው በቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 2 ቁጥር 21 ላይ ባለው ኃይለ ቃል እንነጋገራለን። ኢትስረቁ ትብል አትስረቁ ትላለህ በሚል ጥቂት ነገሮችን ተነጋግረን ባጭሩ ወደ ነገረ ቅዱሳን ትምህርታችን እንገባለን ማለት ነው። ከሁሉ በሚቀድም ግን የመጽሐፍ ቅዱስ ክፍሉን በእግዚአብሔር ስም ላንብበው። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 2 ቁጥር 17 እስከ 25 ሮሜ 2:17 እስከ 25 አንተ አይሁዳዊ በወሪት የምታርፍ በእግዚአብሔርም የምትመካ ከሆንክስ ፈቃዱን የምታውቅ መልካሙንም የምትለይ ኦሪትንም የተማርክ ከሆንክ አንተ የዕውሮች መሪ በጨለማም ላሉት ብርሃን እንደሆንክ በራስህ የምትታመን ከሆንክ ሰነፎችን ልባሞች የምታደርግ ሕፃናትን የምታስተምር ጻድቅና የምትከብርበትን የኦሪት ሕግ የምታውቅ የምትመስል እንግዲህ ሌላውን የምታስተምር ራስህን እንዴት አታስተምርም? አትስረቁ ትላለህ፣ ነገር ግን አንተ ራስህ ትሰርቃለህ። አታመንዝሩ ትላለህ፣ ነገር ግን አንተ ራስህ ታመነዝራለህ። ወደ ጎልማሳ ሚስትም ትሄዳለህ፣ ጣዖትን ትጸየፋለህ፣ አንተ ግን ቤተ መቅደስን ትዘርፋለህ። በኦሪት ትመካለህ፣ ነገር ግን አንተ ራስህ ኦሪትን በመሻር እግዚአብሔርን ታቃልለዋለህ። እንደ ተጻፈም እነሆ በእናንተ ምክንያት አሕዛብ የእግዚአብሔርን ስም ይሳደባሉ። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። መጨረሻውን ኃይለ ቃል ልብ በሉት፣ ለምንነጋገርበት ነገር መሰረት ይሆነናል። እነሆ በእናንተ ምክንያት አሕዛብ የእግዚአብሔርን ስም ይሳደባሉ አለ ብርሃነ ዓለም ቅዱስ ጳውሎስ። ለምን እንደሆነ ወደ በኋላ እንመጣበታለን። ከሁሉ የሚቀድመው የአብይ ጦም መግቢያ ነውና ስለ አብይ ጦም ጥቂት መልእክት እናንሳ። ዛሬ እንደምታውቁት የሚናገሩትን ስለ መኖርና ስላለመፍረድ ነው ጉዳያችን፣ እሱ ነው። አንደኛ የሚናገሩትን ሆኖ ስለ መገኘት፣ የሚናገሩለትን ነገር ስለ መኖር። ሁለተኛ በሰው ላይ ስላለመፍረድ እንማማራለን። ስለ አብይ ጦም ግን ጥቂት ነገር ልበል። የመጀመሪያው አብይ ጦም ከሰባቱ የአዋጅ አቋማት መካከል ጾሞች መካከል አንዱ ነው። አንዱ ብቻ ሳይሆን ቀዳሚው ነው፣ ትልቁ ነው። ብዙ አይነት ስም አለው። ጾመ ሁዳድ ወይም ጾመ ሁዳዴ ይባላል። ሁዳድ እንደምታውቁት ገበራርቱ ገበሬዎቹ
ለገዢው በነፃ ስለ ገዢነቱ አገልግሎት ለመስጠት ያርሱለታል። ይሁዳ ድርሻ ይባላል። እኛም ለገዢያችን ለጌታ ስለምንጾመው ይሁዳ ጾም ይባላል። ጾም አብይ ወይም አብይ ጾም ይባላል። ታላቅ ጾም ታላቅ አምላክ ስለ ጾመው። ጾመ አርባ ይባላል። አርባ ጾም አርባ መዓልት አርባ ሌሊት ጌታ ስለ ጾመው። ከዚያ ውጪ ጌታ ድል ስለነሳበት አጋንንትን የድል ጾም፣ ለኛ ስለካሰበት የካሳ ጾም፣ ስራውን ስለጀመረበት የስራ መጀመሪያ ጾም፣ የተለያዩ ስሞች አሉት ጾም። እንደገና አሁን ያለንበት ሳምንት ዘወረደ ይባላል። አምላከ ሰማያት መውረዱን ለማሰብ ጾመ ሕርቃል ይባላል። ለሕርቃል አባቶቻችን የጾሙትን መታሰቢያ በማድረግ ጾመ ሐዋርያት ይባላል። ቅዱሳን ሐዋርያት አስቀድመው ስለ ጾሙት እቺ የመጀመሪያዋ ሳምንት። አንዳንዶቹ የእግዚአብሔርን ቀለም ወይም የቅዱስ ያሬድን ቀለም ይዘው ሙሴን የሚሉም አሉ። ይሄ ሳምንት የተለያየ ስያሜ ያለው ወጣም ወረደም ሳምንቱ መጀመሪያ ነው። በዚህ ሳምንት ሰዓታት ይቆማል፣ ኪዳን ይደረሳል፣ ታምራት ይነበባሉ፣ ቅዳሴ ይቀደሳል፣ ምህላም ይደረሳል። በዚህ ሳምንት የማይኖር ስብሐተ ነግህ ነው። እንደ ጋራ ማለት ነው። የሚያደርሱም ይኖራሉ። ስብሐተ ነግህ አመት እስከ አመት የማይቋረጥባቸው ገዳማት አድባራት አሉ። ለአብይ ጦም የሚያደርሱ ግን አብዛኞቹን ስብሐተ ነግሁን የቅድስት ጀምረው አርባ ቀን ስለሆነ የሚቆዩ የቅድስት ጀምረው የቅድስት ሰኞ ጀምረው የተጽዕኖ አርብ ይጨርሳሉ። አርባ ቀን ከዛ ውጭ ስለ አብይ ጦም እንድናውቀው የሚያስፈልገው ነገር በአብይ ጦም ላይ የተከለከሉ ነገሮች አሉ። የመጀመሪያው ትልቁ ነገር አመቱን ሙሉ የተከለከል ነው። አብይ ጾም ደግሞ በተለይ የምንከለከለው ኃጢአት ነው። ደህና ዋላችሁ? እንዴት ዋላችሁ? አመቱን ሙሉ የምንከለከለው ምንድን ነው? ኃጢአት። የበለጠ ደግሞ በአብይ ጾም እንከለከላለን ኃጢአት፣ የኃጢአትን ዘር በሙሉ። ዛሬም አንዱ ርዕሳችን እንድንጠነቀቅበት ያስፈለገው ጉዳይ ስለሆነ ነው። ከዛ ውጪ በአብይ ጾም እንደ ሌሎቹ አጽዋማት 9 ሰዓት መብላት የለም። አቅሙ ላለው ለሚችል እንደዚህም ብለው አይ አቅም የለኝም ብለህ ተነስተህ እንድትበላ ግን አይደለም፣ ተነስተሽ እንድትበይ ግን አይደለም። አቅም መኖር አለመኖርህን እግዚአብሔር ይታዘባል። ለአንተ ሰው ልታታልል ትችላለህ። የነፍስ አባት ናቸው። እንግዲህ አንድ ሰው ለምሳሌ እንደምታውቁት ይሄ ሳምንት እስከ 12 ነው። ከሰኞ ጀምሮ እስከ ተጽዕኖ አርብ ድረስ ወይም ደግሞ ከወሳአና በፊት እስካለችው አርብ ድረስ እስከ 11 ሰዓት ነው። ከሰሙነ ሕማማት ሰኞ ጀምሮ እስከ ሐሙስ ድረስ እስከ ምሽት 1 ሰዓት ነው። ከአርብ በኋላ የምታውቁት ነው። አርብ ምሽት ተበልቶ እዚያ በኋላ እሁድ ነው። ነገር ግን ለሚቻለው ብለን የምንል የማይችል ይኖራል። እዛኛው ጉባኤ ለነበራችሁ ተናግሬያለሁ። ለምሳሌ ነፍሰ ጡሮች በተለይ ቀናቸው የደረሰ ለምሳሌ በአካባቢው አባባል መጫት የሚባል አለ አይደለም፣ የምታጠባ ሴት ለምሳሌ፣ በጣም ከባድ ህመም ውስጥ ያሉ ድውያን ለምሳሌ፣ ከመጠን በላይ የሆነና ኃይልን የሚጨርስ ስራ የሚሰሩ እነዚህም ራሳቸው በእግዚአብሔር ኃይል መጾም ይችላሉ። ካመኑበት መጾም ይችላሉ። እናቶቻችን እንደ ነገ ሊወልዱ እንደ ዛሬ ይጾሙ ነበረ፣ እንደ ዛሬ ወልደው እንደ ነገ ይጾሙ ነበረ። እምነት ፍጹም እምነት ስላላቸው ግን የነፍስ አባት ለእንደነዚህ አይነት ሰዎች መፍቀር ይችላል። የተለያየ ችግር ያለበት ካለ የነፍስ አባትን ማታለል ደግሞ ጥሩ አይደለም። ምክንያቱም የነፍስ አባት በአንጻሩ የእግዚአብሔር እንደራሴ ነው። ስለዚህ ስርዓተ ጾሙ ይሄ ነው ይሄ ነው። እዛኛውን ጉባኤ ተናገር ያለው እዚህም ልድገምላችሁ፣ ከቅዳሴ በኋላ እንዴት ብለን እንጹም የምትሉ፣ ከቅዳሴ በኋላ አትጹም የሚል ህግ የለም። ለቆረቡ ብቻ ነው የሚከለከሉ። ስጋውን ደሙን የተቀበለ ሰው ከቆረበባት ሰዓት ጀምሮ አይጾምም። ስጋውን ደሙን የተቀበለ ሰው ብቻ። እንደ ሌሎቻችን አስቀድሰን እንዴት ነው ብትሉ፣ ጸበል ከጠጣማ ጾም ሻርክ። ስለዚህ ጸበሉን ተቀብለህ ሰዓቱ ሲደርስ መጠጣት ነው። አቅም የማይችል ከሆነ እዚያው ላይ ልጠጣውም ትችላለህ። እንግዲህ እሱን ነፍስ አባት ጋር ተነጋግረህ ከቅዳሴ በኋላ ሳይሆን ከስጋው ደግሞ በኋላ ነው ጾም የተከለከለው። ምክንያቱም ያልተቀበለ ሰው
መጾሙ ግዴታ ነው። ከተቀበልከ ግን ከዛ ከጾሙ ቁርባኑ ይበልጣል። በጾም ከመታገኘው ዋጋ ይልቅ በስጋው ወደው መታገኘው ዋጋ ከፍ ያለ ነው። እሱን አደረ አለ ማለት ነው እንዴ? ከዛ ውጪ የሚጠየቅ ጥያቄ ባብይ ጾም ጸበል መጠመቅ አለ ወይ ብላችሁ ለምትሉ አለ። ግን መጠመቅ የሚቻለው ከ11 ሰዓት በኋላ ብቻ ነው። የተለየ በሽታ ካለ እኔ ስራ አጥተን እናገሩ ትኖርበታለ ወይ ሌላ ጉዳይ ነው። አንድ ሲደመር አንድ ስንት ነው? እንዴት ዋላችሁ? አንድ ሲደመር አንድ ስንት ነው? ይሄንን የምናገር ያክል ነው የምናገር። ትሰራዋለህ አትሰራውም ሌላ ጉዳይ። ነገር ግን የተለየ በሽታ በጣም ህመም የሚያስጨንቀው በካህናት በአባው በሊቃውንት የተፈቀደለት ሰው ካልሆነ በቀር በጾም ጠዋት መጠመቅ አይቻልም። ምክንያቱም ከተጠመቅክ በኋላ ጾም የለም። ጾም ያሽራል። ጥምቀት፣ መጠመቅ፣ መጸበል ጾም ያሽራል። ምክንያቱም በሁለት ምክንያት፣ አንደኛ ሰውነታችን እንደምታውቁት ወንፊት ነው፣ ቆዳችን ክፍት ነው። በሰውነታችን ውስጥ ይገባል። በዚህ ምክንያት ውሃ ከመጠጣት በላይ ሰውነትህ ኃይልን ያገኛል። ሁለተኛ ነገር የሰው ልጅ ሲታጠብ ሰውነቱ ልምላሜ ያገኛል፣ ደስ ይለዋል። ጾም ደግሞ ደስታ ነው ወይስ ሐዘን? ስለዚህ በጾም ሰዓት የምግብ ሰዓት ሳይደርስ መጠመቅም ሆነ ገላን መታጠብ ለድውያን ወይ የተለየ ችግር ላለባቸው ለተፈቀደላቸው ካልሆነ የለም። ይሄ ቤተክርስቲያን ስርዓቱ አይደለም። ግን በሁሉም የጸበል ቦታዎች ይመስለኛል መቼ ነው የሚያጠምቁት? ጠዋት። እንደውም ባለፈው ሳምንት አንዱ መጥቶ ዝግ አይደለም ከአምስት ከስድስት ሰዓት በኋላ ጸበሉ ሁሉ ምንድን ነው? ዝግ ነው። ስለዚህ ሌላ አማራጭ ግዱን መጠመቅ ካለብህ ወይ ከነፍስ አባት ጋር ተነጋግረህ እስከ 9 ከሆነ አቅም 9 ሰዓት ላይ እንዲያጠምቁ፣ 10 ከሆነ 10፣ 11 ከሆነ 11፣ 12 ከሆነ 12 እንዲያጠምቁ ማድረግ። ምክንያቱም ይሄ ስርዓት ነው። በልማድ ልንተው የምንችል ስለተለመደ አይ ብለን የምንተው አይደለም። መስተካከል የሚችል ከሆነ በጣም ቀላል ነው። የኛ ስንፍና ነው እንጂ ለምሳሌ ጥምቀተ ክርስትና ሲደረግ አይታችሁ ከሆነ ብዙ ጊዜ በምንድን ነው? በመድፈቅ ነው ወይስ በማፍሰስ ነው? በማፍሰስ ነው አይደለም? ይሄ በመከራ ዘመን ነው። የተከለከለ አይደለም ግን በመከራ ዘመን ነው። ሰዎች ከመከራ የተነሳ ሩጫ ላይ በሆኑበት ጊዜ ህፃናት ልጅነት አዳዲስ ተጠማቂዎች ልጅነት እንዳያልፋቸው አበው ምን ስራ አትሰሩ? ውሃ ቢጠፋ ምን አድርጉ? አፍሱበት። እንኳን ማፍሰስ እንደዚህ ተቀብለውም ረጭተው ያጠምቋቸው ነበር። ምክንያቱም የመንፈስ ቅዱስ ስራ ረቂቅ ነው። እሱ መሐሪ ነው፣ ያውቃል። እኛ ግን ማድረግ እየቻለን የክርስትና ቤቶቻችን ላይ ስራዬ ብለን ገንዳ አዘጋጅተን ህፃኑን በቅጥልም ማስደረግ የሚችል አቅም ያለው አድርገን በታች ቀዳዳ ሰርተን ወደዚያ ደግሞ ገንዳ ነገር አዘጋጅተን መግቢያ፣ ምክንያቱም ህፃናት የተጠመቁበትን ማየገቡ መልሶ ለሌላ አገልግሎት ማዋል ተገቢ አይደለም። እንደዚህ ማድረግ ይቻላል። እኛ በዚህ ጉዳይ አባቶቻችን አለ የምንወቅ ሰው ዛሬ የወቀሳ ቀን አይመስለኝም። ዛሬ ርዕሳችን ምን ብለናል? አትስረቁ ትላለ ኢትስርቁ ትብል ርዕሳችን እሱ አለመፍረድ እና የሚናገሩት ሆኖ መገኘት ነው። ሁሌ ከምንተች አንዳንድ መስራት ጥሩ ነው። ሁለተኛው ማድረግ የምንችለው በአጽዋማት ጊዜ ይህን በነገራችሁ ላይ በአብይ ጾም ብቻ አይደለም፣ በማንኛውም የጾም ሰዓት ላይ ጸበል መጠመቅ የሚቻለው 9 ሰዓት በኋላ የተለየ ችግር ከሌለ በቀር። ይህ ስርዓት ነው። ይህ አበው ያቆዩት ትውፊት ነው። ይህንን ማስተዋል በጣም ይገባናል። አብይ ጾም ላይ አንዱ የምናስተው ሌላ አብይ ጾም ላይ የማይደረግ ነገር ከበሮ ነው። ከበሮና ጸናጽል ይቀመጣሉ። ቢያንስ በሁለት ምክንያት ነው የሚደረገው። አንደኛው ከበሮ እና ጸናጽል የምስጋና ነዋያት ቢሆኑም እነሱ ሲጨመሩ ተድላ ደስታን የመፍጠር አቅም አላቸው። ሰውነትን የማወዛወዝ ውስጥ ላይ ገብተው ደስታን የመፍጠር አቅም ስላላቸው የሐዘን ወር ስለሆነ በከበሮና በጭብጨባ አናመሰግን። ምስጋናችን ያኑ ምስጋና ያለ ከበሮ ያለ ጸናጽል እናደርገዋለን። ስብሐተ ነግህም ሲቆም በመቋሚያ ጽፋት አለ፣ አልፎ አልፎ በጽፋትም ይሆን ከበሮና ጸናጽል የለም። አንደኛው ይሄ ነው። ሁለተኛው
ከበሮም ጸናጽሉም የድነታችን ምሳሌ ነው። ጌታ ገና ለካሳ ስለሆነ አብይ ጦም ወደ ጦም ወደ ቆሮንቶስ በረሃ የሄደው ድነታችን ሊፈጸምልን ነው ብለን ተስፋ እንድናደርግ ኋላ ጨርሶ እንደገና አንድየውን በጊዜው እስክናገኘው ድረስ ለምሳሌነቱ ከበሮ የጌታ ምሳሌ ስለሆነ ጌታ ህማማትን መቀበል ስላልጀመረ ገና ምክንያቱም ከበሮን እንደበደበው እንዲህ መጥቶ ይያለ ነው ጌታችን በትንሹ በዚህ በጠባቡ ስንመታው ጥፊውን ነው በሰፊው ስንመታው ደግሞ ዱላውን እንዲህ መጥቶ ይያለ ነው በተደጋጋሚ ከበሮ ስትመቱ አትዝለሉ አትሽከርከሩ ምን ልለው ለዚያ ነው እናንተ ፈሪሳውያን ጻፍትን አትምሰሉ ያዘናችሁ ቢቻል ከበሮ ሲቆረቆር ከእንባ ጋር ደናዋላችሁ ከምን ጋር ከእንባ ጋር ሸብረክ ይያሉ እየሰገዱ እዚያው ላይ ሸብረክ ይያሉ ብድግ ይያሉ እንደው አበይት ሊቃውንት አሉ በጎጃም በሸዋ በጎንደር በኦሮሚያ በትግራይ በሌላውም የኢትዮጵያ ክፍል በሙሉ አሉ ይሄንን ስርዓት ማሳየት የሚችሉ ግን ማን ይሰጣቸዋል እድሉ ስለዚህ ከበሮና ጸናጽል የለም ግን እግረ መንገዱን በሚያሳዝን ሁኔታ ሁለት ነገር ታያላችሁ የሰዎች ቤት ላይ ብዙ ጊዜ ዘለሰኛ ነው የሚከፈተው ደህና ዋላችሁ አረ እንዴት ዋላችሁ ምንድን ነው የሚከፈተው ዘለሰኛ ዘለሰኛ ላይ ተቃውሟል ዘለሰኛውን በየቤታችን ዘለሰኛ ከፍተን እናስጮላቸው ሰዎች ዛሬ አልተችም ብዬ ነበር ግን አይለቀኝ ዘፋኞች ናቸው ደህና ዋላችሁ ምንድናቸው ዘፋኛ አዝማሪዎች ናቸው ለሁለት ወር ገበያቸው ስለሚዘጋ አብዛኞቹ ጭፈራ ቤት ስለሚዘጉ ፊታቸውን ወደ ምን ያዘራሉ ወደ መዲናና ዘለሰኛ አንደኛ ነገር እግዚአብሔር ባጣ ቆይኝ ነው ቤተክርስቲያን ባጣ ቆይኝ ናት ሁለተኛ ነገር ኃጢአትና መስዋዕት ተደባልቆ ይቀርባል ያው መሰንቆ ራሱ እኮ ለኃጢአት መስዋዕት ሲሰዋበት የኖር እኮ ነው እሱ መጥቶ እኮ ማገልገል አይችልም ቤተክርስቲያን ላይ አገልግሎት የሚሰጥበት ለእግዚአብሔር የተለየ ነገር ብቻ ነው ቅዱሳት ነው አያት ነው የሚባለው የተቀደሰ እቃ ነው እዛ ስዘፍንበት ስጨፍርበት ኖረ መጠ እንዴት ብሎ እዚህ ዘለሰኛ ይሰራበታል እንዴት መዲና ይዘመረበታል ይህ ስህተት ነው ግን አልፎ አልፎ አሉ በተለይ መደበኛዎቹ በመዝሙር የምናውቃቸው ወይ ዘማሪያን የምንላቸው አሉ አይደል በየመካከሉ ዘለሰኛ ያላቸው ለምሳሌ ዲያቆን ቴዎድሮስ ዮሴፍ ላይ አለ አይደል ዘለሰኛ እንደሱ የንሳ መዝሙሮች አብዛኞቹ የወንድማችን የይልማ የኪነ ጥበብ እንዳለ በሙሉ የማረታ እንዳለ በሙሉ የነፋንቱ አለ አይደል ለዚህ የራሱ የዲያቆን ቴዎድሮስም አለ አይደል የንሳ ሙሉ እነሱ እንጂ ያ ዘፋኝ ናምን ነው ይያለ የሚጮሁን እኔ አስቀምጥት ምክንያቱም አመቱን ሙሉ ሲዘፍን ኖሮ ነው አሁን መጥቶ ናምን ነው የሚለን የሱ ናምን ነው አንፈልግም ናምን ነው እኛን ነው ፈጣሪ ነው ለሁለቱም አይሰራ እኛንም ነው ይለን አንሄድም ፈጣሪ ነው ናቢለው አይመጣ መጀመሪያ ስጋ ከአንጽህሊተ ብሏል ስጋህን አዘጋጅልኝ ስጋህን ንጹህ አድርግልኝ ብሏል ምስጢሩ በነገር ሃይማኖት ለሌላ የሚተረጎም የቅዱስ ዳዊት ኃይለ ቃል ቢሆንም በቀጥታው ደግሞ ስጋህን አንጻልኝ ብሏል ስለዚህ የንሳ መዝሙሮች እኔ ግን ተቃውሞ የሱ ብቻ አይደለም ብዙዎቻችሁ ከበሮ ያለው መዝሙር አትሰሙ ይሄ ተገቢ ነው ዘፈን ግን ትሰማላችሁ እኔ የሚያስገርመኝ እሱ ነው ዘፈን የምትሰሙባቸው መንገዶች ሁለት ናቸው በዋነኝነት አንደኛው ፒሲ ላይ ኮምፒውተር ላይ ካልሆነ ሞባይል ላይ አለ እስቲ እንደው ማንንም ወደ ማንንም ዞር ብሎ እንዳይ ሞባይሉ ላይ ሙዚቃ ያለው ሰው እስቲ ጀቹን አውጥልኝ በደም አረብ ወላዲታ ማለት አይ መብራሃን በሉ አውርድ ተባረኩ ስለዘፈኑ አይደለም
እውነቷን ስለተናገራችሁ ነው። እሺ ዲሊት እናድርገው እናጥፋ ወይስ ይቀር? ዝም አላችሁ? ይጥፋ ወይስ ይቀር? ንገሩኝ እንጂ። እሺ እኔ መዝሙር ልዘምር ነኝ፣ እናንተ አሁኑኑ እጃችሁ ለያዛችሁ አውጡና አጥፉልኝ። አሁኑኑ አጥፉት። መቼም በፎልደር ተጠራቅሞ ቁጭ ብሎ ነው ያለው። እንተዋወቃለን። በሉ አውጡ፣ ፈጠን በሉ። እስከምዘምር ድረስ በደንብ በደንብ አደራ አደራ። ድሮ ለመግቢያ ስንለው የነበረውን መዝሙር እኔ እያልኩኝ ማህበረነውም ድንግል ባረክ እያልኩኝ አጥፉ በደንብ። ትእዛዙ የኔ እንዳይመስላችሁ፣ እኔ አንድ ተራ ሰው ነኝ። በጣም ተራ ከተራነትም ያለፍኩ ሰው ነኝ። ትእዛዙን እኔ ያታደርጉት። ሰላም ለኪ እንዘ ንሰግድ ለኪ ለኪ ሰላም ለኪ እንዘ ንሰግድ ለኪ ለኪ ማይ ስለእውነት እስኪ ያላጠፋችሁ አሁን ድጋሚ ያውጡልኝ። ሁሉም አጥፍቷል? እኔ ተናግሬ ማለት እኔን ተውኝ፣ እኔ ነግሱ። ፈጣሪን እንፍራ፣ ፈጣሪን እንፍራ። እግዚአብሔር አምላካችን የማምላክ ድንግል ማርያም ጣዕሟን ፍቅሯን ያሳድርብን፣ ከማንመለስበት ክፉ ስህተት ይሰውረን። ምክንያቱም የእግዚአብሔርን ነዋያተ ቅድሳት ከአጋንንት መሰዊያ ጋር መቀላቀል ነውር ነው። እኛ የማንን እኛ የማንን ዘፈን የእግዚአብሔር ነው የአጋንንት? ስለዚህ ለምንድን ነው እኛ የእግዚአብሔር ከሆነን የአጋንንት የሆነውን ነገር ይዘን የምንዞረው፣ የአጋንንት የሆነውን ነገር የምንሰማው? ወንድሜ ሆይ እህቴ ሆይ ትናንት የማንቂያ ደወል እያልክ አዲስ አበባን ስታትለቀልቅ የነበርከው ወንድሜና እህቴ፣ በቀደም የሆነ ኮንሰርት ላይ ሲዘል ያመሸው እስላሙ ይመስላል ጴንጤው፣ ኦርቶዶክሳዊ አይደለም ሲዘል ያመሸው መስቀል አደባባይ ላይ፣ ያውም መስቀል አደባባይ ላይ እንደዚሁ ነው። ምንድን ነው ምህረት ያለው? ለዛ እኮ ነው እረ ተረጋጉ፣ ረጋ በሉ፣ ሰው አትከተሉ። እድሜ ልክህን በቤተ ክርስቲያን ቢሆን ሰው ስለምትከተል ነው ወጥተህን ሰው ተከታይ የሆንከው፣ ዘፋኝ የምታመልከው። ቴዲ አፍሮ ስለዘፈነው እኮ ጽድቅ አይሆንም ወንድሜ፣ እሱም የአጋንንት መስዋዕት አቅራቢ ነው። ወደድክም ጠላህም ክንፍ ያለው መልአክ አይደለም፣ ቅድስና ያለው ሰው አይደለም፣ ምንም አይደለም። እንደ ሰው አክብረው፣ እንደ ኢትዮጵያዊ አክብረው አይበቃም? ሰሞኑን ያን ተከትሎ ቀላል ቁጥር የሌላቸው ኦርቶዶክሳውያን ፕሮፋይል ፒክቸራቸው እሱ ሆኗል። እህቶቻችን ይፈቱ ቀረና ቤተ ክርስቲያን ላይ የሚደርሰውን ጫና ይቅለል ቀረና አሁን ምን ሆነ? ያን ዘፋኝ ፎቶ ዘፈን እንትና ሲሰራው ኃጢአት እንትና ሲሰራው ጽድቅ ሊሆን አይችልም። ጽድቅ ከሆነ ሁሉም ጽድቅ ነው፣ ኃጢአት ከሆነ ሁሉም ኃጢአት ነው። ስለዚህ ወገኔ ሆይ አይደለም በአብይ ጦም ጨርሶ ዘፈንን ካንተ አርቅ። ወገኔ ሆይ ኃጢአትን ካንተ ካላራካት ነገር እየከፋ ነው የሚሄደው። እኔ በእውነት ዛሬ የአባቶቻችንን ትዕግስት እያደነኩ ነው። የቁጣ ስሜት ሁሉ ከሰውነታችን እየተሟጠጠ እያለቀ ነው። ቁጡ ሰው ቁጣው ከሰውነቱ የሚሟጠጥ ተስፋ ሲቆርጥ ነው። በጣም ከፍተኛ ተስፋ መቁረጥ እየተሰማ ነው።
አንዳንድ ጊዜ ለምንድን ነው ግን ቆሜ የማስተምረው? ለምንድን ነው የምጮኸው? ምክንያቱም ዛሬ የመረጥኩት ርዕስ ለራሴ ዘለፋ ነው፣ ለማንም አይደለም፣ ለራሴ ዘለፋ ነው። ምን ላደርግ ነው ግን እዚህ መቆመው? ምን ፍለጋ ነው? ሰማያዊ ዋጋ ፍለጋ ነው? ለሱ ባላስተምር ይሻለኛል እኮ። ቅዱስ ያዕቆብ ወይኩን ብዙሃን ምዕራነ ውስጥ የተከሙ ብሏል። በያዕቆብ መልእክት ዛሬ ያከበርነው ቅዱስ ሐዋርያ በምዕራፍ 4 ቁጥር 1 ላይ ወይ ምዕራፍ 3 ቁጥር 1 ላይ ከእናንተ ብዙ መምህራን አይኖሩ፣ ዘንድሮ የማስተማሪ መብዛት ነው ቤተክርስቲያንን በጣም ይፈተናት። ብንሰማማ ጥሩ አይመስላችሁም? ከሚመጣው ነገር እንድንድን ትንሽ ብንጠነቀቅ መልካም አይመስላችሁም? ከዚህ በላይ ነገሮችን በገዛቻችን ባናቀፈው ጥሩ አይመስላችሁም? በየቀኑ ምንሰማውን ነገር በየቀኑ ምንሰማው ነገር ምንሰማው ምንሰማው ማለት እናንተን አይመለከትም። ምንሰማ ሰዎችን እንሰማለን። ከሌላ ከመንፈሳዊ ጸጋ ጋር አታያይዙት። እዳ ሆኖብን ምንሰማው ነገር አለ፣ በጣም የሚያሳስብ፣ በጣም የሚያስፈራ፣ በጣም ከባድ ሆነ ብነግርህ የማይገባ ወይ ለጊዜው ደንግጠህ ቆይተህ የምትተወው ነገር ነው። አረተው አረተው እስኪ በሞቴ አንድ ጉባኤ ልጋብዛችሁ። ማስተዋቂያ ተመልክታችኋል? አርባር የኔታ መጋቤ ብሉያት ወሐዲሳት አባ ገብረ ኪዳን አርባር ጉባኤ አባጃሊ ተክለ ሃይማኖት ጉባኤ ሊጀምሩ መሆኑን ሰምታችኋል? ተማሩ እስቲ እንማር። እኔ በእውነት አርባር ምን የማስተምርበት ጉባኤ የምትመጡ ልጆችም ቢሆን እሳቸው ብትሄዱ መርጣለሁ። ችግር እንዲያው እሳቸው ሄዳችሁ ተማሩልኝ እንጂ እኔ የማስተምርበት እዛ ያለው ጉባኤ ባዶ ይሁን፣ ችግር የለውም። ሁለት ሶስት ልጆች ይዤ መላውን አድርሼ ሄዳለሁ፣ ችግር የለውም። ዋናው እናንተ ተምራችሁ ተለወጡ። ይኸው ግብዣ እየጋበዝኩ ነው። አባጃሌ አርባር 11 ሰዓት ከአርባ ላይ ከአባታችን ሄዳችሁ ተማሩ። ወር በገባ በአምስት በአምስት ከአይነት ሊቀ ሊቃውንት እዚያው አዳራሽ ተማሩ። እንማር። ኧረ ተው። ያለፈው ሳምንት እንኳ ያየሁትና የሰማሁት ነገር ይከብዳል፣ ይከብዳል። ተው ተው ተው። እችን ቀላሏን ነገር ዘፈን ከሞባይል ማጥፋት ካልተሳካልህ ካልተሳካልሽ ወርድ ከራሴ ሞኛተው። አንተ ሞባይል ላይ ያለውን ዘፈን ስላጠፋ ለዮርዳኖስ ሳንቲም አይከፈሉ፣ ምንም አላገኝም። ከጥቅም ጋር አታያይዘው፣ ምቀኝነትም አይምሰል። አንተ ዘፈን ብታዳም ኢርፎን ጆሮ ላይ በሰካባት ደቂቃ ጆሮ ላይ ያሉ ጀርሞች 700 እጥፍ እንደሚጨምሩ የሕክምና ባለሙያዎችን ጠይቃቸው። ኢርፎን ስትሰካ እዚህ ጆሮ ላይ የምትመለከቱ ጥጥ ሞባይል ባመጣው ሶስ የመጣ በሽታ ነው። አሁንም ከባድ ነው። አሁን ማናገር አንችልም። አሁን ሞባይል ጆሮ ላይ አስጠግቶ ማናገር ከባድ ነው። ጌጥ እየመሰለን ብዙ ነገር አልፈናል። ስለዚህ ጉዳይ ስለ ራሴ መናገር ፈልጌ አይደለም። አይምሰልህ፣ ዘፈን ስላዳመጥክ የምታገኙ ምንም ነገር የለም። ራስን የባሰ ወደ አጋንንታዊ ባህር ውስጥ ከማስጠበቅ አደራ እላለሁ። በተለይ ይችን አብይ ጦም እስኪ እንጠቀምባት። በሞቴ እንደው ምን ላለበት ቦታ እንገኝ፣ ጉባኤያትን እንሳተፍ፣ ቅዳሴ እናስቀድስ፣ ከቻለን ሰዓታቱን ኪዳኑን ታምሩን እናድርስ። ይህ አደራ መልእክቴ ነው። እግዚአብሔር አምላካችን በእውነት ማስተዋሉን ይስጠን። ወደ መደበኛው ትምህርታችን እንመለስ። ቅዱስ ጳውሎስ ብርሃነ ዓለም ለሮሜ ሰዎች የጻፈላቸው መልእክቱ ከመልእክቶች ሁሉ ቀድሞ በሰልፉ የመጀመሪያ ቦታ ላይ ሰለስቱ ምዕት እንዲቀመጥ አድርገውታል። በጣም ጽኑ ጽኑ መልእክት ያለበት ነው። ለማስታረቅ ተብሎ የተጻፈ ነው። ለዚህ ለሮሜ መልእክት መጻፍ ምክንያት የሆነች እናታችን ቅድስት ፌቬን ናት። ፌቬን ይህች በክርንክራኦስ ቤተ ክርስቲያን የተገኘች አማኝ፣ ደግ፣ ጸሎተኛ፣ ለወንጌል አገልግሎት የምትተጋ ለቤተ ክርስቲያን ሀሎት የቆመች ኋላም በቤተ ክርስቲያን በሴቶች ላይ እመምኔትነትን እስከ መሾም የደረሰች ደግ እናት ናት። ቅድስት ፌቬን ፌቬን ሳይሆን ፌቬን ነው።
ይቺ ቅድስት ናት። ኋላ መጨረሻ ላይ ቅዱስ ጳውሎስ አደራ አደራ ብሏቸዋል እንዲቀበሏት እንዲያስተናግዷት። ይቺ እናት ቅዱስ ጳውሎስ በእስር ሳለ ከነበረችበት ቦታ ተነስታ በእግሯ ደክማ ለቤተ ክርስቲያን ለውና ያንንም መከራ ነበረ ዛሬም መከራ አለ፣ ያንንም ችግር ነበረ ዛሬም ችግር አለ። ልዩነቱ ያኔ ቅዱስ ጳውሎስ ነበረ ያኔ ችግሩ ለቅዱስ ጳውሎስ መንገር የምትችል ቅድስት ፌቤል ነበረች። ዛሬሳ ሄዳ ነገረችው፣ አረ እግዚአብሔር ወዳጅ የቤተ ክርስቲያን መምህር ቅዱስ ጳውሎስ እባክህን ድረስላት ለሮሜ ቤተ ክርስቲያን። ምነዋ ምን ሆነች? አይሁዳውያን ባንድ ወገን፣ አረማውያን ባንድ ወገን ነው ተሳልፈው ሲጣሉ ይውላሉ፣ ያጋንንት ማደሪያ ሆነዋል ብላለችው። አይዛብ በጥበባቸው ይመካሉ፣ በጉልበታቸው ይመካሉ። አይሁድ ስርዓት ህግ አለን፣ ሎሙ ህግ ወሎሙ ስርዓት፣ ህግም ስርዓትም ያለን እኛ እኮ እግዚአብሔርን ቀድመን ያወቅን እያሉ ይመካሉ። የሁለቱም ከንቱ ነው፣ መመካትም ከንቱ ነው፣ ጥበበኛም ከንቱ ነው፣ አዋቂነትም ከንቱ ነው። እግዚአብሔርን መፍራትና ትህትና ግን ይበልጣል። ስለዚህ ሲያስታርቃቸው ቅድም ያነበብናት ሮሜ 2:17 እስከ 25 ድረስ ያለችው አይሁዳውያንን በተመለከተ ብቻ የተነገረች ናት። የአሕዛብን ተው። እኛ ብዙ ጊዜ አይሁዳውያንን ነው የምንመስል። አይሁዳውያን ብዙ ጊዜ ማንን ነው የምታመልኩ ሲባሉ ማንን ይላሉ? ንገሩኝ እንጂ እናንተ ማንን ነው የምታመልኩ? ግን እውነት ነው ማምለክ ምንድን ነው? ማምለክ ምንድን ነው? ሰሙት እስኪ። አንተ ኢትዮጵያዊ ዜጋ መሆነ የሚታወቀው ኢትዮጵያ ውስጥ ያሉ ህጎችን ስታከብር አይደለም? አይደለም ነው እኮ። ህጉን ካላከበርክ መጀመሪያ ትታሰራለህ፣ ትቀጣለህ፣ ከመጠን በላይ ስትሄድ ዜግነትን ትቀማለህ። በህግ በመንፈሳዊ ዓለምም እንደዛ ነው። ሰማያዊ ዜግነትን ትቀማለህ። በከንቱ እግዚአብሔርን አመልክሃለሁ እያልክ ራስህን አታታለ። እግዚአብሔርንም አታታልለው። ማንን ነው የምታታልል? ራስህን ነው የምታታልለው። አይሁዳውያን እግዚአብሔርን የሚያመልኩ ይመስላቸው ነበረ። አጓጉል ይመካሉ፣ አጓጉል ይመካሉ። እዚህ አካባቢ ያለ ሰው ኧረ ተው መከራ እየመጣ ነው፣ አሕዛብ ሊያጠፏት ነው ቤተ ክርስቲያን ብሎ ሲሉት ግድ የለም እግዚአብሔር አለ ይላል። ማን አለ? እንዴት ዋላችሁ? ምስራቅ ሐረርጌ እግዚአብሔር የለም? ሶማሌ ክልል እግዚአብሔር የለም? አጣዬ ላይ እግዚአብሔር የለም? ቤኒሻንጉል ላይ እግዚአብሔር የለም? ያ ሁሉ ቤተክርስቲያን ሲቃጠል የለም እንዴ? ግራኛ አህመድ ሰሞኑን ትናንት ነው ግራኛ አህመድ የተገደለበት እዚህ ዘንተራ ግራይበር ላይ። ግራኛ አህመድ ያን ሁሉ ሺህ ቤተክርስቲያን ሲያቃጥል እግዚአብሔር አልነበረም? እና እግዚአብሔር አለ ችግር የለውም ትለኛለህ? በአንተ ኃጢአት ምክንያት ቤተክርስቲያን እየተቃጠለች ግድ የለም። ይሄ ድንቁርና ነው፣ አለማስተዋል። ለዛ ነው ራስህን አምላኪ መጽሐፍ ይልለ የአምልኮ መልክ አላቸው፣ ኃይሉን ግን ዘንግተዋል። የአምልኮ መልክ ብቻ እኮ ነው ያለን፣ አምላኪ የሚመስል ትውልድ፣ አምልኮ ግን ፈጽሞ የሌለው። ስለዚህ እኛ አይሁዳውያንን ስንመስል የአይሁድን ዘለፋ ለራሳችን እንውሰደው። አንተ አይሁዳዊ፣ በእኛው አነጋገር አንተ ክርስቲያን፣ በኦሪት የምታርፍ በእግዚአብሔርም የምትመካ ከሆንክ ፈቃዱን የምታውቅ መልካሙን የምትለይ ኦሪትንም የተማርክ ከሆንክ አንተ የውሮች መሪ በጨለማ ላሉትን ብርሃን እንደሆንክ በራስህ የምታምን ከሆንክ ሰነፎችን ልባሞች የምታደርግ ሕፃናትን የምታስተምር ጻድቅና የምትከብርበትን የኦሪትን ሕግ የምታውቅ የምትመስል አለ። አሁን ከሆንክ ከሆንክ ሲል ቆይቶ መጨረሻ ላይ ምን አለ? ንገሪ የምትመስል አለና እንግዲህ ሌላውን የምታስተምር ራስህን እንዴት ታታስተምርም? ወእፎኑ እንከ ዘኢትምህር ርእሰከ ዘለባዕደትምህር።
አንተ ሌላውን አስተምራለሁ ምትል ለምን ነው ራስህን ማታስተምረው? መስረቅ ኃጢአት ነው አይደለም? በደም ንገሩ ነው አይደለም? ሰርቃላችሁ አትሰርቁ? እና ታዲያ እንዴት ኃጢአት ነው ትሉኛላችሁ? ሰው ሳያውቅ ሲያጠፋ ኃጢአት ሰራ ይባላል። እያወቀ ሲያጠፋ በደለ ይባላል። አሁንኛ ኃጢአተኞች ሳንሆን ምን ሆነን? በደለኞች። በከመ ምህረትከ አምላክነ ወአኮ በከመ አበሳነ። እንደ ቸርነትኝ እንደ ምድራ እንደ ምናችን አይሁን እንደ በደላችን አይሁን የምንልበት ምክንያት ሰው አንተ ሌላው ላይ የምትፈርድ፣ አንተ ሌላውን የምትተች፣ አንተ ሌላውን የምትመክር ለመሆኑ ተምረሃል? ተምረናል። መማር ምንድን ነው? መማር አንደኛ ምስጢሩን ማስተዋል መጠንቀቅ ነው። ምስጢር የሚያስተውል ትውልድ ለመሆኑ አለ? ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ጌትነት ክብር ምስጋና ይሁንና ትምህርት ቤት አስገቡት። እናታችን ድንግል ማርያምና አረጋዊ ቅዱስ ዮሴፍ ረማር ይሄ ልጅ ብለው አስገቡት። መምህረ መምህራንን ወደ ትምህርት ቤት ሊቅ ሄር ይለዋል መጽሐፍ። ቸር መምህር፣ መምህር ብቻ አይደለም ቸር መምህር ነው፣ የባህሪ መምህር ነው፣ ፈጣሪ ነው። እሺ ብሎ ገባ። ሰው ሆኗል፣ ፍጹም በተዋህዶ ሰው ሆኗል። ቀረብ ባለ አስተማሪው ጋር አሌፍ በላለው። አሌፍ በሉ እስቲ። አሌፍ ቤት በሉ። ቤት ጋሜል በሉ። ጋሜል ዳሌጥ በሉ። ዳሌጥ ጽም ብላችሁን ትከተላላችሁ አይደል? ጌታችን ግን አሌፍ በላለው መምህሩ። ጌታችን ምን አለ? አሌፍ አለ። ቤት በላለው ምን ተርጓሚው ለአሌፍ? አሌፍ ምን እንደሆነች አታስተምሪ፣ ዝም ብለህ ትቆጥራለህ። አንደኛ ክፍል ትማራለህ አይገባም፣ ሁለተኛ ትማራለህ አይገባም፣ እስከ 12 ተምረህ ምንም አይገባም፣ ዩኒቨርሲቲ ተምረህም አይገባም። ብቻ አንተ የምትፈልጋት ምኗን ነው? ወረቀቷን፣ ያቺን ብናኝ ወረቀት ሄደ ገንዘብ የምትበላባት ሀገር ገለ ገንዘብ የምትበላባት ምን ተተርጓም። የመጀመሪያ መማር ማለት ምስጢሩን ማስተዋል። አሌፍ ምንድን ነው? ቅድመ ዓለም የነበረ ማለት ነው ብሎ ከማስረዳት ደነገጠ። እንዲህ ይሄ ገና የአምስት ዓመት ህፃን እንዲህ ብሎ የጠየቀኝ ይሄ ከአቅሜ በላይ ነው። ድንግል ማርያምን ጠርቶ ይሄ ልጅሽ እኔ የማስተምረው አይደለም አቅሜ አይደለም ውሰጅልኝ ብሏል። ስለዚህ ስትማሩ በሉ ስትባሉ አንድ ጊዜ ትሉና ሁለተኛ በሉ ስትባሉ መልስ ምንድን ነው? ምን ትርጓሜ ሁለ ዝንቱ? የዚህ ትርጉሙ ምንድን ነው? ፈትነህ በደንብ ተማር፣ ጠይቀህ ተማር፣ አስተውለህ። የመጀመሪያው ምስጢሩን ማስተዋል ነው። ሁለተኛ የተማርከውን ነገር በተግባር መተርጎም ነው። ካልሰራኸው አልተማርክ። ደህና ዋላችሁ። ካልሰራኸው አልተማርክም። ካልሰራሽው አልተማርሽም። ምክንያቱም የመማር ማረጋገጫው ምንድን ነው? መሰራቱ። ባልዋጁበት ምን የዘንዶ ምን ይለኩበት ይባላል አይደል? እንዴ በነገራችሁ ላይ እኔ የሚያስገርመኝ ነገር አሁን የኮሮና ቫይረስ ታውቃላችሁ? ኮሮና ቫይረስ መጥቷል አሉ። እየመጣ ነው እየመጣ ነው። በዚህ በግብጽ አልፎ ደሞ አልጄሪያ ገብቷል አሉ። ደሞ ሊመጣ ነው ቅስ ያለ ነው። ቻይና እንደምትታወቀው አትናት ወደ 80 ሺህ እየደረሰች ነው። 2700 ነው 2800 ተበልቷል። ጣሊያን እስከ ዛሬ ሌሊት ድረስ 11 አስበልታለች። እንግዲህ ወደ 200 ምናምን ሆና ሲዛለች። የአውሮፓ ድንበር ክፍት ነው እስካሁን ድረስ። ኢራን፣ ደቡብ ኮሪያ፣ ጃፓን ግን የዓለም የጤና ድርጅት አረ ወደ ደሃ ሀገር እንዳይገባ ይላል። እግዚአብሔር ያቀበ እንዳለው መጽሐፍ እግዚአብሔር ይጠብቀን። እንዴው ይሄ ምንድነው የሚባል ይሄ በላይ የሚሄደው ነገር ጥያራ አውሮፕላን አይደል? ያንም የሚያስተዳድሩ ሰዎች እግዚአብሔር ልቡና ይስጥልን እየተቆጣጠር ነው ይላሉ። የሚገርማችሁ ነገር እና አሜሪካ ቸግባቸው እና አውስትራሊያ ቸግባቸው ጣሊያን መውጫ መግቢያ ሎክዳውን ነው አላውን። የጣሊያን የተወሰኑ ክፍሎች እና ቦምባርዲያን ጨምሮ የተወሰኑ ክፍሎች ዝግ ናቸው፣ መንቀሳቀስ አትችሉም። ደቡብ ኮሪያ ላይ ወዲያ ወዲህ ማለት ከባድ ነው። ቻይናማ ይሳል
አሁን በእውነት የሚገርማችሁ ባለፈው ወደ ገዳም ሄደን ነበራል። በአዲስ አበባ ነው አልፈን ሄድን ወደ አቡነ ታዲዮስና የዶሜስቲክ በረራ ጣቢያው ላይ ስንገባ ሰራተኛው አፉን አፍኗል። ለኛ ግን ምንም አልሰጡ ነው ብልጦች። ደግነቱ እግዚአብሔር አይ እንደዚህ አፉን አፍኑ ካስፈለገ ታዲያ ለተስተናጋጅ የማይሰጡ ለደንበኛ ደንበኛ ንጉስ ነው ይላሉ። ለኛ ግን ስናየው አይጥ አይጥ ይሆንም ይመስላል። ለራሳቸው አፍኑ እንደንትን ማለት እኮ ነው። ዛ አስለቃሽ ጋዝ የሚወረውሩት ለራሳቸው ኦክሲጅናቸውን እስኪ ያድርጉ ወደ ህዝብ ይወረውሩታል። ኮሮና ቫይረስ የመጣችው እግዚአብሔር በእውነት በሩቅ ያድርግልን። አሜን። ቀላል እንዳይመስላችሁ ዚካ ቫይረስ የሆነ ቦታ ቆመ፣ ሳርስ የሆነ ቦታ ቆመ፣ ምናምን ቴፍሎ የሚባል አንዴ የሆነ ቦታ ቆመ፣ ይሄኛው ደግሞ እንጃኔ መቆም አለመቆም እግዚአብሔር ያውቀው። ከባድ ነው። ዝም ብዬ ወደ ሳይንሱ ልገባ ፈልጌ ሳይሆን እንድናስተውሎ አደራ ለማለት ያክል ነው። ወደ ጉዳያችን እንመለስ። መማር ማለት በተግባር ማዋል ነው። እና ኮሮና ቫይረስን ያመጣሁበት አንድ ቻይናዊ ፕሮፌሰር መድኃኒቱን አገኘሁት አሉ። ሌሎቹ ዶክተሮች ምን እንዳሉ ታውቃላችሁ? ይሞከር መጀመሪያ መሞከር ያለበት በአይጥ ቀጥሎ ጦጣውም ላይ ሞክሩትም እያሉ ይቆዩና ኋላ የፈረደበት አንዱ ሰው ላይ ሞክሩታል። የሞተ እንደሆነ መለበሚያ ነው። ያልሞተ እንደሆነ እስቲ ደግሞ ሌላ ቦታ ሞክረው ደግሞ ይሞከራል። እንዲህ እያለ ይቀጥላል። የኢቮላ ቫይረስ መድኃኒትም ኋላ እንዳይሰጥ የተከለከለ ዘር ሰዎች ላይ ሞከሩትና ሳይሳካ ቀረ። ሰው ላይ ከባድ ነው። አንተ ራስህ ያልሰራኸውን ነገር አውቄዋለሁ አትበለኝ። ስለ ጸሎት ከምታወራኝ ጸልይ፣ ስለ ስግደት ከምታወራኝ ስገድ፣ ስለ ፍቅር ከምታወራኝ የፍቅር ሰው ሁን። ለዚያ ነው ለምንድን ነው አንተ ሌላውን አስተምራለሁ የምትል ራስህን አታስተምር አለና ቀጥሎ ኢትስርቁት ብል አትስረቁት ላለህ ምን ይሻላል? አትስረቁት ላለህ ነገር ግን አንተ ትሰርቃለህ ይላል። ይሄ የተነገረ ለማን ነው? በመጀመሪያ ደረጃ በዚህ ዘመን ላለን መድረክ ላይ ለምንቆም ሰዎች ነው። አትስረቁ እያልን የምንሰርቅ ብዙዎች ነን። በጣም መስረቅ የሚባለው ነገር በጣም ብዙ ነው ትርጉሙ። በነገራችሁ ላይ ሰው መጀመሪያ ማንን ነው የሚሰርቅ? ራሱን። ደህና ዋላችሁ። ማንን ነው የሚሰርቅ? ራሱን። ከራሱን ማንን ነው የሚሰርቃት? ነፍሱን። ለነፍስ የሚገባውን ነገር በሙሉ እየሰረቀ ለማን ይሰጣል? ለስጋ። ለፈቃደ ነፍስ የሚገባው ለፈቃደ ስጋ። መጾም በሚገባ ሰዓት ስትበላ ማንን እየሰረካት ነው? ነፍስህን እየሰረካት ነው። ነፍስን ስትሰርቃት ደግሞ ለዲያብሎስ አሳልፈ እየሰጣሃት ነው። ከእግዚአብሔር ረድኤት እያራካት ነው። ሰው መጀመሪያ ራሱን ነው የሚሰርቅ። አንተ ራስህን እየሰረክ ሌሎችን ለምን አትስረቁ ትላለህ ነው ጥያቄ። ራስህን ትሰርቃለህ። ሁለተኛ ማንን ትሰርቃለህ? እግዚአብሔርን ትሰርቃለህ። ደህና ዋላችሁ። እግዚአብሔርን አልሰረቅ ነው? ሰርቀነዋል። አንደኛ በምን? በአስራት። እስኪ አስራት ማናወጣ ሰዎች በደንብ በሎ አውርዱት ነው። ጌጥ መስሏችሁ ነው ያወጣችሁ? አታወጡም? አስራት ባለፈው ተስማምተን አልነበረ? ስለዚህ ድጋሚ ዛሬ ልንፈታተን ነው ማለት ነው። ብዙ ይሆን ያስኮ ኪሴ እንዳታስበሉኝ። እኔን አንድ ወንድም ነግሬያቸዋለሁ። አይ መምህር 15,000 ብር ይዣለሁ አለኝ። ምት ተባረክ፣ ቡሩኩን 200 ብር ክፈልና ሂድ። እዳው ይሄ ነው። እውነት ስለተናገር ለምን ለዕለት ይጎዳዋል። ምክንያቱም ገቢ ላይሆን ይችላል። እድሜ ልኩን ያጠራቀመው ገንዘብ ቢሆንስ? ለምን ብዬ ከዚያ አውጣለዋለሁ? 200 ብር ጥለህ ሂድ። ስለዚህ ዛሬ ምን ልናወጣ ነው? እናውጣ ወይስ አናውጣ? አይ ጉዴ! ከ10 ብር 1 ብር ለማውጣት የኔ አክል ግልግል
እናውጣ እዚያ እናውጣ። ለእኔ ችግር የለውም። 150 ብር 200 ብር ነው ያዝኩት። 15 20 ብር ነው፣ ችግር የለውም። ግን ምን መሰላችሁ፣ እንደ አይነት ነገር ማስለመዱን አንወደውም። ተስማምተን ለምን ለቤተ ክርስቲያን አናወጣም? ከዚህ በኋላ ለደሞዝ የሚወጣ በፈረንጁ የሚወጣላችሁ ሰዎች ሰሞኑን እንደሚወጣ በሀበሻው የሚወጣላችሁ ደግሞ ከ25 እስከ 30 ባለው ነው። ስለዚህ ሲወጣ ይቅርብኝ ብለን እናወጣ። እግዚአብሔርን እየሰረቅን ነው። ኢትስርቁ ትብል ሰባኪ ሆኖ አስራት የሚበላለ፣ ዘማሪ ሆኖ አስራት የሚበላለ፣ አገልጋይ ሆኖ አስራት የሚበላለ። እንበላለን ብዙዎቻችን። ዛሬ ወቀሳው ለራሳችንም ጭምር ነው። ሁለተኛ እግዚአብሔርን እየሰረቅን ነው። ሶስተኛ ኢትስርቁ ትብል ለሊከ ትሰርቅ። ወገንህን ሀገርህን ትሰርቃለህ። እንዴት በለኝ። ስራ ቦታ ስንት ሰዓት ነው መግቢያ? 2:30 ስንት ሰዓት ነው የምትገባ አንተ? በትክክል 2:30 ትገባላችሁ? ከማን ነው እየሰረቅ ነው ያለ ነው? ይሄ መንግስት የሲቪል ሰርቪስ ምናምን ጉዳይ የሚመስል ከሆነ በጣም ደንቁርሃል ማለት ነው። የእግዚአብሔር ጉዳይ ነው ይሄ፣ ክርስትና ጉዳይ ነው። ደሞዝ ስለምትበላለት ነገር በነገራችሁ ላይ ኑዛዜ ካደረጋችሁት እንደ ኢትዮጵያ ውስጥ አርፋጅ ቢፈልግ እንደኔ አርፋጅ አይገኝም። ሁልጊዜ እንትን አለ አይደለም፣ ይሄ ፊርማ ላይ ዘቀፈ አታውቁም? ምኑን አውቃችሁት ነገር። ዘ ምንድን ነው? ዘገየ። ፈ ምንድን ነው? ፈቃድ። ቀ ምንድን ነው? ቀሪ። እና ብዙ ጊዜ የሰዓት ፊርማ የምትመለከቱት ዮርዳኖስ አበበ ዘ። አባቶቻችን ሰይጣንን ሳይሆን ልማድህን ፍራ ይላል። ሰዓት 2:30 ከተባለ 2:30 መድረስ ያደለው 2:20 ይደርሳል። እዚህ አሁንም ድረስ ጥሮት አለው ጥማን ሽማግሌ የማውቃቸዋሉ ሰራተኛና ማህበራዊ ጉዳይ የሚሰሩ 2:30 ነው መግቢያ አይደል? 2:20 በተአምር አታጧቸውም። 2:20 ያ ብቻ አይደለም፣ 6:30 ከ00 ካልሆነች ንቅንቅ አይሉ እንጂ አሁን ተለውጦ ካሉ ይገርሙኛል። እና እዚህ መንግስት ጋር ዶሮና ጥሬ ናቸው። የሚገርማችሁ ለምን ይመስላችኋል? በትክክል ስለሚሰሩ። ምክንያቱም ሌባ ሸላሚ አስተዳደር ነው ያለ። ይቺ ሀገር ለማን ነው የምትመች? ለሌባ ነው? ለመልካም ሰው ነው? ለሌባ የሚመች ሀገር እኮ ነው የምንኖረው። ለሌባ የተመቸ ስርዓት ሁሉ ለሌባ የተመቸ። ይገርማችኋል፣ ፍትህ ብትሄዱ ለሌባ የተመቸ፣ ፖሊስ ብትሄዱ ለሌባ የተመቸ፣ የትኛውም መስሪያ ቤት ብትሄዱ ለሌባ የተመቸ ነው። ሌባ ይከበራል። እንደውም አንዳንዴ በጣም ዝነኛ የሆነ ሌቦች አንዳንድ ፖሊሶች ጉንብስ ቀና ብለው ሰላም ሲሏቸው ይህ ነገር ምንድን ነው ጉዱላለ? አስቸጋሪ ነው። ሀገርን አትስረቃት። ያ ብቻ አይደለም፣ ያልሰራንበትን አበል የምንበላ ለምንድን ነው? እዚህ በፊትም ነግሬያቸዋለሁ። የ2 ቀን ስብሰባ ይባልና አበል ስንት ቀን ነው የሚከፈለው? የ4 የ5 ቀን አሁን ባለፈው የዛሬ 2 ወር አካባቢ የሆነ መስሪያ ቤት እንደው ስሙን አልጠራው፣ እዚሁ አካባቢ ነው፣ ወደ ጀርባ ዞር ብትሉ ያለው መስሪያ ቤት ነው። አይ 3-4 ነው ያለ መገመት አስችልም ብዬ ነው። እና ስብሰባ ብሎ ጠራን። የግማሽ ቀን ነው። ከግማሽ ቀንም እኩሌታዋን የቆየ ነው፣ ያው ትንሽ ምንም ስላስቸግረን ወጥተን ሄድንና ኋላ አበል ተቀበል እጅ ሳይው ትርፋለሁ። ማን ጋር ልከራከር? ደግሞ የሚከፍላችሁ ፋይናንስ የሚባል ቦታ ነው። ምን ትሉት አላችሁ? ለምን ብለህ ነው ብትሉት፣ እሱ ምን አገባው ተጽፎ የተሰጠውን። ያስጨንቃል። ታዲያ አንዳንድ ጊዜ አበል ቦታ ስንሄድ ምን ይላሉ ሰዎች? ለምን ተቀብለ ለእኔ ብጤ ያሰጠው? የኪስ የገባ በኋላ ስመችም ማድረገው ነው አውቃለሁ። መጀመሪያ አለመቀበል ነው ወንድሜ። ያልሰራህበትም መጽሐፍ ይላል ሊሰራ የማይሆን አይብላ። በቃ ካልሰራበት ተው፣ አትቀበለው። ወይ ደግሞ እንደተቀበልክ እንደነኔታ ዶክተር አየለ እሳቸው ደሞዛቸውን ተቀብለው እቤታቸው ባዶ እጃቸውን ነው የሚገቡ። መቆንጠር መስጠት፣ መቆንጠር መስጠት፣ ባዶ እጃቸውን ነው የሚገቡ። እንታ ዶክተር አየለ እዚህ የነበሩት 4 አይና ሊቅ ከባድ ነው። እዚህ በፊት ነግሬያቸዋለሁ። የአበል ነገር ሲነሳ እዚህ በአንድ ወረዳ ላይ ያለ ሰውዬ
ተከሰሰ ምንድነው ከሱ ብለይ በየሳጣራ በአመት 444 ቀናት አበል ወስዷል እንግዲህ በአመት ስንት ቀን ያለው 300 ደሳ እሱ ስንት ወስዷል 444 ቀን አበል ወስዷል ይሄ ሰውዬ ወይ ቀኑን የሚያሰላበት መንገድ የተለየ ነው እኛም ማናቀው አዲስ አቆጣጣራ መጥቶ መሆን አለበት ኋላ ቢከሰስ ምን እንዳደረጉ ታውቃላችሁ ከወረዳ ከተማ መጥቶ ሾሙት አለ አዚም በደንብ በላ አሁን የክልል ሹመኛው ነው አላሉ ነው እግዚአብሔር በእውነት ልቡን አይስጠውና ያስገርማል አታዩም እንዴ እዚህ አሁን ጎንደር ከተማ ውስጥ የተከሰሰ አንድ ባለ ስልጣን ብዙ ህዝብ ሲያማረው የት ነው የምታገኙት የክልል ቢሮ ኃላፊ ብልጥግና ነው ሁሉ ያግባ ይሄን ስራታችን ድሮ በሶሻሊዝም ነፍሳችን ሲያወጡ ኖሩ አሁን ደግሞ የጴንጤ ፓርቲ ይዞ መጥተው ደግሞ አስቸጋሪ ነው በእውነት በነገራችሁ ላይ ፖለቲካ ውስጥ በጾሙ ገባት ብሉኝ እንጂ ብልጥ ከሆናችሁ እንደ እውነቱ መንግስትና ፓርቲ የተለያየ ነው እኛ ጋር ግን አንድ ሳንቲም ናቸው አንበሳው መንግስቱ ነው ሰውየው ፓርቲው ነው እንደምሳሌ ልንገራችሁ ከተባለ ሰሞኑን ለምሳሌ የመንግስቱ ፓርቲ ጎንደር ስብሰባ አድርጓል አበል የከፈለ መንግስት ነው ደህና ዋላችሁ ፖለቲካ ገባው ወቀሳ አይደለም አትስረቁ የሚል ህግ ያወጣ ማን ነው መንግስት አይደለም ለምን ይሰርቃል ፓርቲው የመንግስትን እየሰረቀ አይደል ይሄም ስተት ነው ሀገርን አትስረቅ ወገንን አትስረቅ አትስረቅ አትስረቁ ብለመናገር ብቻ ሳይሆን አትስረቅ አንስረቅ ነው ትልቁ ትኩረታችን የስርቆት ጉዳይ ያደረኩበት ምክንያት ትልቁ ችግራችን ይሄ ነው ሀገራችን እንደሰረቀን ወገናችን የሚገርማችሁ ነገር ከስርቆታችን መካከል አንዱን ልንገራችሁ ግብር ከመጠን በላይ ሲመደብባችሁ እንቢ በሉ እንቢ የምትሉት ጨርሶ ሳይሆን የትኛውን ነው ከአቅምህ በላይ የሆነውን እንቢ በል ግብር መገበር ግን ሃይማኖታዊ ግዴታ ነው ካልገበርክ ሰርቃል ሀገርን ስትሰርቅ ቅዱስ ጳውሎስ ለሮም ሰዎች ሲጽፍ ምዕራፍ 13 ምን ብሏል ግብር ለሚገባው ምን ስጡ ግብር ስጡ ብሏል ግብር የፈለገ ኃጢአተኛ የፈለገ መናፍቅ የፈለገ አህዛባዊ ይሁን ግብር ከጠላኸው ለሀገርና ለቤተክርስቲያን አይበጅም ካልክ እግዚአብሔር እንዲያነሳው ለምን እግዚአብሔር የሚያነሳው ልኮ ያስነሳልሃል ስለዚህ አትስረቁ ትላለህ ኢትስርቁ ትብል አንተ ግን ትሰርቃለህ አታመንዝሩ ትላለህ ነገር ግን አንተ ራስህ ታመነዝራለህ ይላል ይሄ ለሰባክያን ብቻ የተነገረ ዘለፋ አይደለም ለእያንዳንዳችን የተነገረ ዘለፋ ነው እንትና እንደዚህ ሆነ ብሎ ከመናገር ራስን ማስተዋል ከነጋ አይንህ አይቶ ሳይመኝ ያለፍክበት ደቂቃ አለ መጽሐፍ ምን ይላል በአይኑ አይቶ የተመኛት ምን አደረገ ይላል በልቡ አመነዘረ ይላል ታዲያ አታመንዝር ብለህ ስትናገር ትንሽ ቅፍፍ አይልም ዋናው አመንዝራ ማን ነው አንተ ዋናው አመንዝራ ማን ነው እኔ ዋናው አመንዝራ ማን ናት አንቺ ለምን ትፈርዳለህ ለምን ስለምን ሰውን በምትኮንንበት ሚዛን ላይ አንተ ትገኛለህ ስለምን ሰዎችን በምትተችበት ጎዳና ላይ አንተ ትገኛለህ ለምን ክርስትና ማለት መኖር እንጂ ማውራት ስላልሆነ ወደ ጎልማሳ ሚስትም ትሄዳለህ ጣዖትን ትጸየፋለህ ነገር ግን ቤተ መቅደስን ትዘርፋለህ ይላል ወደዚህኛው ዝርዝር አልገባም ሰዎች እንደተች ስለሚያደርገኝ በኦሪት ትመካለህ ነገር ግን አንተ ራስህ ኦሪትን በመሻር እግዚአብሔርን ታቃልለዋለህ አለ በማን ትመካለህ በኦሪት በህግ ማለት ነው እኛ በወንጌል እንመካለን እኛ በቤተ ክርስቲያን እንመካለን እኛ በቅዱስ መጽሐፍ እንመካለን የሚገርማችሁ ግን ህጉን በመሻር እግዚአብሔርን የምናቃለው ደግሞ እኛ ነን መጨረሻ ግን እንደተጻፈ ነው በእናንተ ምክንያት አህዛብ የእግዚአብሔርን ስም ይሳደባሉ በእናንተ ምክንያት ቅዱስ ስሙን ልዩ ስሙን የተከበረ ስሙን አምልኮ የሚገባውን ስሙን በእኛ ምክንያት ይሰደባሉ ነግሪያቸዋለሁ ባለፈው አንዲት እህት ከእስልምና መጣች አስተምሩኝ አለች ሞከረን ያቅማችን ያክል
ኋላ ግን አንድ ነገር ጭንቆናት እኔ ግን እንደማን ነው መሆን ያለብኝ አለች። እኔ መሆን የምፈልገው አይነት ሰው አሳየኛለች። ማን ላሳያት? ሁሌ እየመጣች የምጠይቀኝ ጥያቄ ይሄ ነው። በስራ ቦታ፣ በመንገድ፣ በጎረቤት የምታያቸው ክርስቲያኖች ምንም ስራ የላቸው፣ ሐሜት፣ መቦጫጨቅ። ሌላውን ተውት። እንዲያው እኮ አህዛብንም ባማን መናፍቃንንም ባማን የምንተማመው እርስ በራሳችን ነው። አንዱ አንዱን ያማዋል፣ አንዱ አንዱን ይቦጭቀዋል፣ አንዱ ለአንዱ ጉንጓድ ይቀፍራል። ይገርማቸዋል። አንዱ አንዱን ሲያርደው ይውላል። ማንን ልምሰል? ይገርምሃል አለች። እኔ ከኋል ከኋላቸው እየመጣሁ እሁድ ቀን ቤተ ክርስቲያን ተሳልመው እየተመለሱ የሚያወሩት ወሬ ያስምንናል አለች። ሴቶች ናቸው እንደው እንደ ሱስ አድርጎባችሁ። በነገራችሁ ላይ ከሐሜትና ከቁርስ የትኛው ይሻላል? ደህና ዋላችሁ? ኧረ እንዴት ዋላችሁ? ከሐሜትና ከቁርስ የትኛው ይሻላችኋል? እሱማ ወዳም ናውቃለሁ፣ ቁርስንማ አትለቀውም። ምንድን ነው የምትል? ከሐሜትና ከቁርስ ሲባል በሐሜት እያወራረድኩ ቁርሴን ግጥም አድርጌ እበላለሁ። በሌዝ ነው ሁለቱም አይቀር ማወራረጃው አይደል? ሐሜት ዱለታ። በጣም በእኛ ምክንያት መጽሐፍ ብርሃናችሁ በሰው ሁሉ ፊት ይብራ፣ መልካም ምግባራችሁን አይተው ማንን ያመሰግኑ ዘንድ? የሰማዩን አባታችሁን ያመሰግኑ ዘንድ ብርሃናችሁ በሰው ፊት ይብራ ተብለን ነበር። እግዚአብሔር አምላካችን በእውነት የምንሰራ የማናወራ እንሆን ዘንድ በቸርነቱ ይርዳል። ከአጓጉል ፈራጅነት እግዚአብሔር ይሰውረን፣ በማስተዋል እንድንራመድ ያደርገን። በአጠቃላይ ግን አንዲት ነገር አለች። መድረክ ላይ ለምንቆም ሰዎችሳ ምን ይሻላል? በየጊዜው ብዙ አስተያየቶች ይመጣሉ። እንትና ላይ ትፈርዳለህ፣ እንትና የሚባል ሰው ላይ ፈርድሃል፣ እንትና የሚባል ሰው ላይ ፈርድሃል ይመጣል። ብዙ መድረክ ላይ ስትቆሙ አስቸጋሪ ነው። ምን ይሻላል? አንዳንዶቹ ምን ይላሉ? እንደውም ደብዳቤ ዝም ብለህ ንጹህ ወንጌል ማትሰብክ። እኔ በመጀመሪያ ደረጃ የቆሸሸ ወንጌል አላውቅም። ወንጌል ሁሌም ምንድን ናት? ንጽሕት ናት። ሰውነቴ የቆሸሸ ሊሆን ይችላል፣ አንደበቴ የቆሸሸ ሊሆን ይችላል። ወንጌል ግን ንጽሕት ናት። ዘለፋውም የወንጌል ነው፣ ተግሳጹም የወንጌል ነው፣ ምርቃቱም የወንጌል ነው፣ ምስጢሩም የወንጌል ነው። ከወንጌል የወጣ ትምህርት ተምረን እናውቃለን? ምንድን ነው ንጹሕ ወንጌል? በእነሱ ቤት ንጹሕ ወንጌል ማለት አትተቺ ነው። ታዲያ እዚህ የምወጣው ምን ላደርግ ነው? ምን ላደርግ ነው የምወጣው? ምን ፍለጋ ነው? መጽሐፉ ላይ ያለውን ዝም ብሎ ለማንበብ ከሆነ አንተም አታነበው፣ እኔ ለምን እዚህ ወጥቼ ለፈልፋለሁ? ያየሁትን ስህተትህን እንድነግርህ አይደለም እዚህ የምወጣው? ለእኔ ደግሞ በፈንታዬ መምህሮቼ አባቶቼ አስተምሩኛል፣ ይገስጹኛል። እኔም የፈንታዬን ከማገኝበት አገኛለሁ። ከእናንተ ይልቅ ብዙ ዘለፋ አለ በእኛው መንገድ። አይምሰላችሁ፣ ተገርፈን ተቀተን ያደግን። ዝም ብሎ የቃል ዘለፋ ብቻ አይደለም። አሁንም ተግሳጹ ቀላል ዝም ብለህ የአፍ ብቻ እንዳይመስላችሁ። አበው አንድ ጊዜ መክረውን ካልሰማን በሁለተኛው የሚመጣ እንደዚህ አይነት ችግር ነው እንዳይመስል። ዝም ብሎ አንድ ቀን ቆንጥቶ የሚያልፋል፣ ለዘላለም አብሮ የሚኖር ቁስል ነው የሚመጣበት። ተግሳጽ እግዚአብሔር ሲመጣ ቀላል አይደለም። አይምሰል፣ ዝም ብዬ አንተን እንደምቆጣ አታስብ። ስለዚህ አለመፍረድ የተገባ ነገር ነው። መድረክ ላይ ግን አይደለም። መድረክ ላይ መፍረድ ግድ ነው። ይህን ትዙልኝ ይፈልጋል። አትስረቁ። እኔ ሌባ ልሆን እችላለሁ፣ ግን አትስረቁ እላችኋለሁ። እዚህ ቆሜ ሁለት አማራጭ ነው ያለኝ። ወይ እውነቱን መናገሩ ነዘኛው ጉባኤ የነበራችሁ ልጆች ነግሬያቸዋለሁ። ለምሳሌ እስከ 12 ነው የሚጦም። ምናልባት እኔ 7 ሰዓት እየበላው ይሆናል፣ 9 ሰዓት እየበላው ይሆናል። ነገር ግን ህጉ በእኔ ልክ አይሰፋም። በእኔ ድካም ልክ ሁለት ምርጫ ነው ያለኝ። ወይ ዝም ማለት ነው። ዝም ማለት ማለት መድረክ አለመውጣት ነው። መድረክ ከወጣን ግን መነገር ያለበት እውነቷ ብቻ ናት። እኔ ሌባ ሆናለሁ፣ ግን አትስረቁ እላለሁ። እኔ አመንዝራ ሆናለሁ፣ ግን አትዘሙት እላለሁ። ምክንያቱም የምናገረው የእግዚአብሔርን እንጂ የኔን አመለካከት ስላልሆነ እችን አደራላችሁ ፈልጋል። እናንተ ግን እላለሁ አትፍረዱ። መጽሐፍ ይላል ምን አትበሉ? ንገሩኝ፣ በደንብ ንገሩኝ። አይሰማም?
አባባጥን ኢትኮነኑ መነይ ከመ ኢትትኮነኑም ቅድመ ይብጻ ጊዜው በሰው ላይ በማንም ላይ አትፍረዱ ካልሆነ ግን ያለ ጊዜው እግዚአብሔር እናንተ ላይ ፈርድባችኋል ብለዋል። በሰፈርከው ይሰፈርብሃል፣ በፈረድከው ይፈረድብሃል። እግዚአብሔር አምላካችን ከፍርዱ በቸርነቱ ይሰውረን። ዛሬ የካቲት 18 ቀን ነው። ከየካቲት 11 ወዲህ ያሉትን እንመለከታለን። የካቲት 12 ቀን ሰማዕታትን አሰብን። በደብረ ሊባኖስ፣ በአዲስ አበባ ፋሽስቱ ጣሊያን ካቶሊካውያን በባረኩለት መድፍ፣ ጥይት፣ ጠመንጃ ወገኖቻችን በአካፋ፣ በዶማ፣ በመጥረቢያ፣ በጦር፣ በጎራዴ፣ በጥይት፣ በእሳት፣ በገደል አውሮፕላን ላይ በመወርወር በብዙ ፈጃቸው። በሶስት ቀን ብቻ እስከ 35,000 ሰዎችን ፈጀ። ከነዚህ መካከል ደግሞ 99% ክርስቲያኖች ነበሩ፣ ያውም ኦርቶዶክሳውያን ነበሩ። ኦርቶዶክሳውያን የሌላ እምነት ግን አልነበሩም አንልም። ለምሳሌ ነስሞና ደፍርስ ኦርቶዶክሳውያን አይደሉም። እንደ ሀገር ግን ክብር እንሰጣቸዋለን። እዚህ ያለውበት የሃይማኖት መድረክ ስለሆነ ለኦርቶዶክሳውያን ቅድሚያ እንሰጣለን። ደማቸው ተቀዳ ፈሰሰ። ስለዚህ ሰማዕታተ ኢትዮጵያ እንላቸዋለን። ቅዱስ ዳዊት ምን ብሎላቸዋል? ወስጋ ሆሙኒ ለጻድቃኒከ ለአራዊተ ገዳም ወካው ደሞሙ ከመማይ አውዳ ለኢየሩሳሌም ወሃጡ ዘይቀብሮሙ ወስጋሆሙን ለጻድቃኒ ከለአራዊ ተገዳም። የእውነተኞቹ አምላኪዎች ስጋቸው የዱር አውሬ ይብላው ተባለ። የሚገርማችሁ ተመስገን ገብሬ የጻፈውን ጽሑፍ ስትመለከቱ መተላለፊያ የለም። መንገዱ በሙሉ በምን ተሞልቷል? በአስከሬን። አስከሬኑ 2-3 ቀን አድሯል። በዛ 2-3 ቀን ባደረ አስከሬን ላይ መኪና ይነዱበታል፣ ጭፍልቅልቅ እያለ ማለት ነው። ያንን አይተው እነ ተመስገን ገብሬ በህይወት መኖራቸው ራሱ ያስገርማል። በእርግጥ እድሜው ብዙ ማረዘመም የሱ ጣሊያን ከወጣ በሰባት ወይ በስምንተኛ ዓመቱ ነው የሞተው። ያን ባይኑ ያየ ሰቆቃውን ያየ ሰው ለዚያ ነው ወካው ደሞሙ ከመማይ አውዳ ለኢየሩሳሌም ደማቸውን እንደ ውሃ በኢየሩሳሌም ኢትዮጵያ ዙሪያ አፈሰሱ። ወሃጡ ዘይቀብሮሙ የሚቀብራቸው አጡ ተብሎ ተነግሮላቸዋል። እግዚአብሔር ግን በቀልን የሚመልስ አምላክ ነው። በቀላቸውን መልሶላቸዋል። ሁሉም ዋጋውን አገኝቷል። እኩሌታው በምድር እኩሌታው በሰማይ። የዚያን ቀን አባታችን ቅዱስ ገላሲዮስ ዓመታዊ በዓላቸው ነበረ። ማን? ገላሲዮስ ግብፃዊ አባት ናቸው። ታዲያ ትልቅ አባቱ ነው እያለ ራሳቸውን አዋርደው ነው የሚኖሩ። አበምኔት ናቸው፣ ግን እግር አጣቢ ናቸው። ጌታችን ተናግሯል፣ ራሱን ዝቅ የሚያደርግ ሁሉ ምን ይላል? ከፍ ከፍ ይላል። ራሱን ከፍ የሚያደርግ ሁሉ አው ዝቅ ይላል ይዋረዳል ብሏል። ታዲያ አንድ ጊዜ ምን አሰቡ? መጽሐፍ አሰቡ። እግዚአብሔር መንፈስ ቅዱስ አነሳሳቸውና ስንክሳር እንደሚለው ከብሉይ ከሐዲስ ከሊቃውንት መጻሕፍት ከመነኮሳት ድርሳናት ወሰዱና አንድ ትልቅ መጽሐፍ ጻፉና በቤተ ክርስቲያኑ ላይ አስቀመጡት። የሚገርማቸው የታመሙ ሰዎች ድስስ አድርገው የሚፈወሱበት ድንቅ ሰሪ መጽሐፍ ነው። መልስ የሚፈልግ ሰው አንቦ የሚረዳበት ነው። አትሮነስ ላይ የሚቀመጥ አንድ ሰው አየውና ወደደው። ስለወደደው ሰረቀ። ደግሞ ሰርቆ ወስዶ የሚያነበው መሆኑ እኮ ጥሩ ነው። ደህና ዋላችሁ። እዛ አርማጮ ለስራ እያለን የጓደኛዬ ቤት ተዘረፈ እና ኋላ በትልቅ ሻንጣ ሙሉ ወደ 22 መጽሐፍ አለ አንድ ሻንጣ ላይ ብቻ። ፍትሐ ነገሥት አለ። ፍትሐ ነገሥት ያኔ 3,000 ብር ነው የሚሸጥ የነበረው። እና ሻንጣውን ሌባው ወስዶ መንገድ ላይ ቢከፍተው መጽሐፍ በጣም ከመናደዱ የተነሳ ብትንትንትንትን አድርጎት ሜዳው ላይ ሻንጣውን ብቻ ይዞት ሄዷል። ልክ ደርሰን ስንመለከት ተሳሳቅን። ምን ነው ሲል አይ ሌባው ሰራቂ ደንቆሮ እንደሆነ አወቅን። በቃ አለመማሩ በመነስላችሁ የሚታወቅ ወስዶ አለማንበቡ አይደለም እኮ መጽሐፉን ሸጦ የሚያገኘውን ዋጋ ረስቶታል። እንዲያውም መጽሐፍ ቅዱስ ውስጥ 100 ብር ነበረችው። የምን የሰው አደራ ነበረች ታገኘች።
አንዳንዴ እኮ የተማረ ሌባ ጥሩ ነው አይደል? መጽሐፍ ቢሰርቅ ያነባል። መጽሐፍ ሰርቆ ወስዶ አባ ገላስዮስ ላይ ወላይ ምን ብለዋል? የዚህ መጽሐፍ ዋጋ 18 ዲናር ነው ብለዋል። ገበያ ላይ ወስዶ የሚገዛ ይላል እንደ ክንዴ ቡቲክ አለ ለዚህ ክንዴ ቡቲክ የሚባል ክንዴ ቡቲክ እንትን ገዛና በደንብ ተኩሰ ሽክም ለመሄድ ነው። ምን ችግር አለ? እዚህ መተህ ምን 20 ሺህ ብር አስወጣ በክንዴ ቡቲክ 200 ብር አለና የእውነት ነው። ሁሉ ምንድን ነው ልብስ ነው። ይሄኛው ስላለ መለበሱ ምን ማረጋገጫ አለ? አንዳንዴ ቡቲክ ሄደህ ትገዛለህ አይደለ? ቡቲክ ባለቤቶች ካላችሁ ነገሩ ሳትኖሩም በዚህ ሰዓት የገበያ ሰዓታችሁ ይመስለኛል። ግን እውነት ልንገራችሁ፣ ቡቲክ ላይ ከቦንዳ የተፈታ ልብስ አይደለም የሚሸጠው? ደህና ዋላችሁ። አንተዋወቅም። ከቦንዳ የተፈታ ልብስ እንደሚሸጥ እናውቃለን። እንዲያው እንደ ኢትዮጵያ ነጋዴ መጽደቂያ የለውም። ስንት ጊዜ አታለን፣ ዋጋ አጋነን፣ ሰው አታለን። እንዴት ይሆናል? አንዱ አይበቃም? እውነት የሌለበት ንግድ ነው ይችን ሀገር ያጠፋት፣ ረዴት የጠፋው። ታዲያ ወስዶ 18 ዲናር የሚለውን ስንት ነው ሲለው 17 ውሰደው አለው። ይሄ ሰው ደግሞ የሚገዛው ማለት ነው፣ ቆይ ለመምህር አላስመርምረው። ስትገዙ እኮ ማስመርመር ጥሩ። ወስዶ ለማን ያሳያቸዋል? ለአባ ገላስዮስ። አባታችን አቤት፣ እስቲን መጽሐፍ ይዩት። አዩት። የማን ነው? የራሳቸው። ምንድን ነው አሉት። ገበያ አግኝቼው ልገዛው ፈልጌ ጥሩ መጽሐፍ እንደሆነ። ኦሮ ጥሩ፣ በጣም ጥሩ እንጂ ግዛው። ግን ስንት አለ አሉት። 17 ዲናር አለችው። ሲወጡ ቀሊል፣ አይ ርካሽ ነው ግዛው። ለምን 18 መሆኑን ያውቃል እሳቸው፣ ግዛው ብሎ ላኩት። እንግዲህ ተመልከቱ፣ አይ ትዕግስታቸው። ኋላ ተመልሶ ሄዱ። ይሄኛው ደግሞ ገበያተኛው የዛኛው ብጤ ነው፣ ዋሾ ነው። ሄደና አይ መጽሐፉም እንዲያ እንዲያ ያለ ነው፣ ዋጋውም ከብዷል ብሎኛል። ማን ነው እንደዚህ ያለ? አባ ገላስዮስ። ገላስዮስ ያስቄጥሶ አልሸጥልህም፣ እንዲያውም አምጣው ይዞ የሮጠ ወደ ማን እና ምን አሉ ግን አለ። ምንም አላሉኝም አለ። የኛው የተሰረቀ መሆኑን አያውቅም። አምጣው እንግዲህ ብሎ ወስዶ ሰገድላቸው እግራቸው ላይ። ምን ሆንክ አሉት። አባቴ ቀበሉ ንብረቶት ነው። ኧረ አልፈልገውም፣ ውሰዱ ውሰዱ። አለቀሰ። ለምን? በእግዚአብሔር ፊት በጣም ዋጋ እንደሚያስከፍለው ያውቃል። አልቅሶ አልቅሶ ምን አሉት? በልሰው ሳይ ያነሳ አባት ቦታ ወስዳ አስቀምጣት አሉት። እዚያቸው ወስዶ አስቀምጧታል። አንድ ሁለተኛ እንግዳ መጥቶ አሳ ይሰራል ከገዳማቸው ላይ ለእንግዳ። በጾም አሳ ይበላል አይበላል? ደህና ዋላችሁ። እኔ የሚገርመኝ አሳ ቆሎ ነው ዳቦ ነው? አሳ ይበላል አይበላም እያልክ የምትከራከርብኝ ፍትሐ ነገሥት ይላል። ፍትሐ ነገሥት አፍና ሞርጦን አይተውም አታውቅም? የምን ፍትሐ ነገሥት አመጣብኝ? የት ታውቀዋለህ ሲጀመር? ይህም ብሎ ቂጣ የከፈተውን አፉን ይዞ ፍትሐ ነገሥት ላይ እንዲህ ይላል። ነግሬያቸዋለሁ አይደለም። ባህር ዳር የሆኑ የሀገራት መሪዎች ስብሰባ ተብሎ እንዲያው ተጠርተን በስራ ጉዳይ ሄደን እና እነሱ ጋር ሰነበትን እና ጾም ላይ ነበረ፣ አብይ ጾም ላይ በሙሉ ብፌው አሳ ብቻ ነው። ያው ለዚህ ለዶሜስቲክ የተዘጋጀው ነው። መቼም መሪዎቹ የሚበሉትንማ ማን ያቀምሰናል? ሳይ አሳ፣ አሁንም አሳ፣ አሁንም አሳ። ወንድም ያልኩት የአስተናጋጁ፣ ኧረ የጦም ምግብ ወዴት ያለ? ይኸው የጦም ምግብ አለ። እንዲ አሳ እኮ ነው ስም፣ እንዲ አሳ የጦም ምግብ አይደል? ይሄ ወንድም፣ ቆይ ግን አሳ ቂጣ ነው ወይስ ባቄላ ይመስላል? እንዲ አንተ ግን ከየት ነው የመጣህ አለኝ። እንዴት ስለው፣ እኔ በህይወቴ አሳ በጾም አይበላም የምትል የመጀመሪያው ሰው ነኝ። ለዛውም ደግሞ ብሎ ሙያዬን ጠቀሰ። እዚህ ማ ውስጠን ምናል ባክ፣ ሙያውን ተው። አሁን የጾም ምንድን ያለ ስለው፣ ዳቦ ብርቱካንና አፕል አለለ በልቶ የራሴን ሽሮ። የሚገርማችሁ ሽሮ 110 ብር የዛሬ 8 ዓመት ሽሮ ስንት? 110 ብር። ኧረ ወላዲተ አምላክ። ደግሞ የሚገርማችሁ አፈር አፈርን የሚል ሽሮ። የእውነቴን ነው። ምግብ ቤት ሄዳችሁ ሽሮ ምናምን አትዘዙ፣ አይችሉበትም። ይሄ ትልልቅ ሆቴሎች አይችሉበትም። ሽሮ የሚችሉ እነዚህ ትንንሾቹ ናቸው። ትንንሾቹ ቤቶች ይችላሉ፣ ሙያ አለች እዛች ቤት። እዚያ ያለው ሼፍ ምናምን እየተባለ ዝም ብሎ እኮ ነው ስሙ ነው እንጂ እንዳይመስል። እኔ እንደው በዚህ በእነዚህ በስብሰባዎች በምናምን አንድ ቀን ቢጣፍጥ የለም። አንዳንዱ እንትን እንትን ይላል፣ አንዳንዱ ብዙ ነገር ነው ያለ። ያን ጊዜ ተመልክቼ እንዴ፣ በተለይ ባህር ዳር አካባቢ በጣም ብዙ ሰው አሳ ይበላል። ጣና ቀረበኝ ብሎ ከሆነ ጋነ መሳት ነው የሚያስገባ።
ያደለው ከሚጠቅሙ መባሌት ሁሉ ካዝማደ መባሌት ሁሉ ይርቃል። እንዴ ነግሪያቸዋለሁ፣ የስቅለት ቀን አንድ ሰው ግዱን ብሎ ለሴን ጎት ተወሰደና በጣም ብዙ አይነት ወጥ የሚጠጣ መጠጥ ነው። ወንድሜ ይሄንን መብላትማ መድኃኒዓለምን መስቀል ነው፣ ይቅርብኝ። እንዴት ብሎ እሺ፣ ሽሮውም ይበላ ወይ ክኩም ይበላ ወይ ጎመኑም ይበላ፣ እሺ አንድ አይነት ወጥ ይበላ፣ እንደው ተጋኖም ሁለት አይነት ይበላ፣ አረ እንደው በጣም በዝቶ እንደው ለምቹ ሶስት በላይ ምን ተጾመ እንደስማ ቆን ጭራሽ ሰው አሳ። አባቶቻችን እኮ እንደው ምን አሉ በመዲና ምስጋና፣ ዘለሰኛና መዲና አለ። በመዲና ምስጋና የቀድሞ ዘመን ስተት በጾም ቀን አሳ መብላት፣ የዛሬ ዘመን ሰው አያውቅ በላ በጦም ሽሮ ነው የሚበላ ብሎ አሉ አባቶቻችን። የቀድሞ ሰው ስተቱ አሳ ትክክል መስሎ ሲበላ ነበር፣ የዛሬ ዘመን ሰው ደግሞ ከዛ ከፍቶ በጦም ሽሮ ነው የሚበላ ማለት መቼም ወርቁን ታውቁታላችሁ። ሰሙ በጦም አሳውን ትቶ ሽሮ እየበላ መስሎ በጦም ሽሮ ማለት ጭራሽ ጦሙን ትቶታል ለማለት ነው። በጦም ሽሮ ጦሙን ሽሮ ነው የሚበላ ለማለት ነው። አሳ ይበላ ላይበላም ክርክር ሲጀመር አይቀርም። ወንድሜ ለእግዚአብሔር ለምትጦም ከሆነ ከአዝማደ መባሌት በተለይ በጣም ከሚጠግኑት ራቅ። አሳ ተሰራ ገዳሙ ለእንግዳ አሳ ተሰራ። ኋላ አንድ ኩታራ እዛ አዲስ ነው ገና ደቀ መዝሙር ነው፣ አሳውን እያየ ምራቁን ሲውጥ ቆይቷል። አየለም አይገኝም ወንድሜ በኮቾሮ የሚኖር ሰው። ኋላ ውጥ ታለለት ሰራተኛው ቆረስ አድርጎ ላጥ አድርጎ በልቶ አፉን ጥርግርግ አድርጎ ቁጭ ተመልሶ ነው እኩሌታው ተመልቶ ማን ይበላዋል። ውሸት ደግሞ አልተለመደም። እኔ አለ ምኑን አምሮኛል። መታው ጣለው መሬት ላይ እንደወደቀ ቢረግጠው እግሩ በአጋጣሚ ሄዶ ኩላሊቱ ላይ አረፈ። ጸጥ ሳይሆን ሞተ። ያ ታዳጊ ይሄ ሰው ቁጣ መጽሐፍ ይላል ተምኡ ተቆጡ። አንዳንድ ጊዜ ቁጣ ጥሩ ነው። ዳዊት ይለለ ተምኡ ምን በሉ ተቆጡ ወይ ተአብሱ፣ ነገር ግን ቁጣችሁ ከበደን እንዳያደርሳችሁ አብርዱት ይላል። እየሮጠ ሄዶ አባቴ ገላስዮስ አቤት፣ የሰው ነፍስ አጠፋው፣ ምን ነው እንዲህ ሆኖ? አይ አንተ ለምን እንደዚህ አደረግ? ምን ይሻለኛል አላቸው። ቀስ አድርገ ወስደ ማህበረ ጸሎት የምናደርስበት ቦታ ላይ አጋድመውና ጨርቅ ሸፍኖ ሰው እንዳያዋል በጨርቅ ሸፈኑት። የማታ ምህላና ጸሎት ከጨረሱ በኋላ አበው ወጣ ብለው ሲሄዱ አባ ገላስዮስ እንደ ቡትቱ ያለ ልብስ አላቸው። በትህትና የሚለብሱት ዘርፈፍ ያለ ነው። ሸተት እያሉ ሲሄዱ በልብሳቸው ነካ አድርገው ታልፎ ሄዱ። ብድግ ብሎ ከኋላቸው ተከትሎ ሄዱ። ያን ሰው ጠሩትና እችን ነገር በህይወት እያለው ለሰው ብትናገር እግዚአብሔር እንዲያደርግብ እንዲጨምርብህ አዝንብሃለሁ አሉት። ተናግሮ አያውቅም። ሲያርፉ ገድላቸው ተነገረ። በረከታቸው ይደርብን። ኢትዮጵያዊ ጻድቅ አቡነ ሰርጸ ጴጥሮስ ዘብሔረ ጎጃም የደብረ ወርቁ ዓመታዊ የረፍት በዓላቸው ነበረ። ሌሎች ብዙ ቅዱሳን በ12 አክብረናል። የዚያኑ ቀን ነሶ ምሶን ረአይታዊ ከቅዱስ ሚካኤል ጋር በሌላ ሰዓት ስለምናገኛቸው እናከብራለን። በ13 ስም አጸራሮ የከበረ ደገኛው ሰማዕት ቅዱስ ፍቅጦር ከቅድስት ሶፊያ እናቱ የተወለደበት ዓመታዊ በዓል ነው። የዛኑ ቀን ቅዱስ አውሳቢዎስ ካል ጡመ ዜና ጣይመ ዜናው የጣፈጠለት ደግ ሰው ዓመታዊ በዓሉ ነበረ። እነ ቅዱስ ሰርጌዎስ እና ባክፍላ እና ባህበስ እና ባጢሞቴዎስ እነ ቅዱስ መጹን ዓመታዊ በዓላቸው ነበረ። ሌሎች ደገኞች በዓላትም ነበሩ። በ14 ርዕሰ ሊቃውንት ዘብሔረ አንጾኪያ የተባለ ቅዱስ አባታችን ሳዊሮስ ዓመታዊ በዓሉ ነው። ታላቁ ደራሲ፣ የቤተክርስቲያን ጠበቃ፣ ለቤተክርስቲያን ብዙ የታገለ በተለይ በ5ኛው መቶ ክፍለ ዘመን መጨረሻ ጀምሮ እስከ 6ኛው መቶ ክፍለ ዘመን አጋማሽ ድረስ ዮስጢኖስን ያክል መናፍቅ ንጉስ የታገለ ከሶሪያ እስከ ግብፅ እስከ አፍሪቃ ምድር ተዋሂዶን ያጸና ለዚህም የተሰደደ መጨረሻም በዶርታኦስ የሚባል ሰው ቤት አርፎ ደብረ ዝጋግ ላይ የተቀበረ ቅዱስ አባት ነው። ታላቁ ቅዱስ ሳዊሮስ ደገኛ ሰው ነው። በቅዳሴ ሰዓት ቁሞ እንኳ እያስቀደሰ ፓትርያርኩ ነው። ገዳም ሲሄድ ግን ልብሱን ልቅልቅ አድርጎ መነኩሴ መስሎ ያስቀድሳል። የሚገርማችሁ እግዚአብሔር ስጋውን ደሙን ሰወረው። መነኮሳት ሲያለቅሱ አይዟችሁ እኔ የሰወርኩባችሁ መልአከ እግዚአብሔር መጥቶ የተሰወረባችሁ እኮ ፓትርያርክ እያለ እናንተ ቄሶቹ ስለቀደሳችሁ ነው አላቸው። ከዚያ በኋላ
አመተው በክብር በዙፋን አስቀምጠው ቅዳሴያቸው እንደገና ስጋው ደሙ ተገልጦላቸው ቀድሰዋል። ይሄ ቅዱስ ሰው ጣላቶቹ ሲያሳዱት ራቦ ደሞ ደረሱበት። ጌታ ሆይ ወይ እንደ አባቶች ሰማይት ሆን ዘንድ ፍቀድልኝ። አይ ሰማይት አትሆንም እፈልጋለሁ ለትውልዱ አለው። እንኪያስ ቸርነትን አድርግልኝ አለው። አይሁም አይዞህ አለው። አብሯቸው ይውላል። እነሱ ያነጠፉት ላይ ይተኛል። ምግባቹ ያቁሙን ያክል ይመገባል። ግን አያዩት ጣላቶቹ የእግዚአብሔር ሥራ ጣላት ጓዳ ይመገባል። በእውነት የሊቁ በረከት ይደረብን። እና አባ ቄርሎስ እና አባ ያዕቆብ ዓመታዊ በዓላቸው ነበረ። ሙት ያስነሳው ሊቀ ጳጳሳት አባ ያዕቆብ አቡነ ሐራ ድንግል ጻድቁ በ1535 ተወልደው 1625 ላይ ያረፉትና ለ90 ዓመታት ይኖሩ ታላቁ ኢትዮጵያዊ ጻድቅ ፈዋስ ሄዶያ መንሲእ ሙታን ገባሬ መንክራት ድንቅ አድራጊ አባት የፈውስ አለቃ የተባሉት አባታችን ሐራ ድንግል። በነገራችሁ ላይ ስለ አባቶቻችን ፈውስ የምናወራ የተጻፈውን አንብበን ብቻ እንዳይመስላችሁ። እኔ አንዲት ማውቃት ሴት አለች 9 ወር ሙሉ ደም ሲፈሳት የነበረችው በወንጌል እንደተጻፈው ማስታጠቢያ ታውቃላችሁ አይደል? ይሄ ምንድን ነው የሚባለው? ትንሿ ዋናው ትልቁ በጣም ልብስ ማጠቢያ ሲሆን የእጅ ማስታጠቢያ እንጂ ከጆኮ ጋር ይዘን የምንቀርበው ፖፖማ እሺ፣ ማስታጠቢያ እንበለተውት። በቤተክርስቲያን እኮ ስም አለው ንብቲራ ወይም ብርት ይባላል። እኔ አማርኛው ነው ስለማላውቀው ነው። እና በሱ ሙሉ ነው የሚፈሳት በየቀኑ። እኔ እንዴት ብሎ ሰውነቷ በየቀኑ እንደዛ እየፈሳ እንዴት ደሟ እንደማያልቅ ራሱ ይገርመኛል። ሐኪም ቤት ስትሄድ በማህፀንሽ ያለውን ህፃን እናውጣውና መፍትሄ እንፈልግ ከዛ በኋላ የምትተርፊ ከሆነ እሱን ግን እናውጣውና እንጣለው አሏት። አይሆንም እኔ ጻድቁን አምናለሁ ብላ ልጅ ነበርኩኝ በአካባቢ ስለማውቃት አብረን እየሄድን 2 ሳምንት ተጠመቀች። በሁለተኛ ሳምንቱ ጸበሉ በመጀመሪያው ሳምንት ደሙ ቆመ። በሁለተኛው ሳምንት ልጁ ተወለደ። አሁን ባለፈው ሰኔ ከመቱ ዩኒቨርሲቲ በኢንጂነሪንግ ተመርቋል። ልጁ እንግዲህ አድጎ ስንት ዓመት ሆኖት ማለት ነው? የእውነት አርጅቻለሁ ማለት ነው። እንደዛ ሲሆን ባይና ይቻለሁ እኮ። ግን እሱን ከመቱ ዩኒቨርሲቲ ተመርቆ መጣ ነው። በስንት ዓመተ ምህረት መሰላችሁ የሆነው? በ1987 ዓመተ ምህረት የዛሬ 25 ዓመት አይደል? አዎ፣ ህገ መንግስቱ በጸደቀበት ዓመት እንደዛ ነው። እና ያንን የመሰለ ተአምር እዚህ በፊትም ነግሬያችኋለሁ። ቅድስት አርሴማ አትድንም የተባለች አንዲት ታዳጊ እጅግር በ5 ደቂቃ ጸበል አቅነት አስታራምዳት ባይኔ አይቻለሁ። ባይኔ የምናደንቃቸው ቅዱሳንን በተጻፈ ብቻ አይደለም፣ መንክር እግዚአብሔር በላይ ለቅዱሳን ይሁን እንዲል መጽሐፍ የበቅዱሳን አድሮ የሚሰራው ድንቅ ነገር ነው። ሐራ ድንግል ጻድቁ ፈዋስ ሄዱያን የምንላቸው ለከንቱ እንዳይመስለን፣ በእውነት በረከታቸው ይደርብን። የካቲት 15 ቀን የስውራንን ዜና ህይወት የጻፈ አባታችን አባ በፍኑትዮስ በብዙ ስቃይ ነው የጻፈው። ሌላ 40 ሐራ ሰማይ ቅዳሴ ቤታቸው ታላቁ ነቢይ ወልደ ሀዶ ቅዱስ ዘካርያስ ዓመታዊ የእረፍት ባህሉ ነቢዩ ትንቢተ ዘካርያስ ነው የጻፈው። የዮሐንስ መጥምቁ አባት ሳይሆን ያኛው ዘካርያስ። ሌላ እናታችን ቅድስት ፍቅርተ ክርስቶስ በ15 የዓመቷ ነው። እንዴት እንደማይታሰብ ይገርመኛል። እናታችን ሰማዕት የሆነች እኮ በ15 ነው። በ29 ድርብ በዓል ስለሆነ በ29 ከሞት የተነሳችበት እንደገና ድጋሚ በብህትውናና በስብከተ ወንጌል አገልግሎት ኖራ ድጋሚ ያረፈችበት ነው በ29። አሁን ወደፊት የምናከብረው በ15 ግን ከዘራ ክርስቶስ ጋር እና ከማህበሯ ጋር አሪንጎ የሚባለው ባለፈው የነገርኳችሁ ቦታ ላይ አሪንጎ ላይ ሰማዕትነት የተቀበለችበት ድንቅ ታምራት የሰራችበት ነው። ደሙ ወተት ከአንገቷ የፈሰሰበት ነው። በእውነት ፍቅሯ በረከቷ አይደረብን። ተወዳጅ እናታችን ቅድስት መሪና የሰይጣንን ቀንዱን ይዛ ውስጥ የምታዩት ብዙዎቻችሁ ክርስቶስ ሰምራ ብላችሁ የምትሏት ቅድስት መሪና ናት። ልደቷ ነው። እሷ ገባሬተ ኃይል የምትባል ድንቅ አድራጊዋ ናት። ዓመታዊ ይባል በ16 ኪዳነ ምህረት ማን ኪዳነ ምህረት ደውጣቴ እንዲህ ሳደርግ እዚህ አርማጭሆ ለስራ ጉዳይ ሳለው መጀመሪያ ተቀጥሬ በአስኳል አስተማሪነት ገብቼ እስኪ ይህን ጥያቄ የሚመልስ ተማሪው በሙሉ እጁን አወጣ። የሚገርማችሁ ሁሉም ተማሪ እንዲያርጎን ያወጣ የትክል ድንጋይ ሰንበት ትምህርት ቤት የዛን ጊዜ ነው ያደነኩኝ። ብዙ ደካማ ነገር ይኖራቸዋል፣ ይሄን ነገር ግን አደነኩኝ፣ ገርሞኛል። እስቲ እንደዚህ ያደርጋችሁ አወጡ። ትምህርት መስቀል በጣም ግሩም እኮ ነው። ጠላትን የሚያስፈራ ሚሳኤል በሉት፣ ያውም ተራ ሚሳኤል ለመስል ባላስቲክ ሚሳኤል ታውቃለህ? በላዩ ላይ ኒውክሌር የተጫነበት ባላስቲክ ሚሳይል ሄዶ የሚያወድም አውርዶ እንደዛ እኮ ነው።
በጣም ኪዳነ ምህረት ስለ ሰባቱ ኪዳናት ብዙ ጊዜ ተነጋግረናል አይደል? ኪዳነ ምህረትን ስናነሳ ኪዳነ አዳም እግዚአብሔርና አዳም ሁሉ ተዋዋሉ። አባታችን አዳም አፈረሰ። እግዚአብሔር አባታችን ከኖ ጋር ተዋዋለ፣ ልጆቹ አፈረሱ። ከመልከ ጼዴቅ ጋር ተዋዋለ፣ ቀጣዩ ትውልድ አፈረሰ። ከአባታችን አብርሃም ጋር ተዋዋለ፣ ልጆቹ አፈረሱ። ከቅዱስ ሙሴ ጋር ተዋዋለ፣ ህዝቡ አፈረሰ። ከቅዱስ ዳዊት ጋር ተዋዋለ፣ ህዝቡ አፈረሰ። ስድስቱ ኪዳናት አልተሳካም። ሰባተኛውን ከማን ጋር ተዋዋለ? መድኃኔዓለም ከድንግል ማርያም ጋር ተዋዋለ። ሽማግሌው ማን ሆነ? ቅዱስ ገብርኤል። ውል ሰጪ እግዚአብሔር፣ ውል ተቀባይ ድንግል ማርያም። ውሉን ተቀበለች። ኪዳነ ምህረት ማለት እኮ የአምላክ ሰው መሆን ነው። እንዲሁ ይሄኛው ስምሽን የጠራ ምርልሻለሁ ብቻ እንዳይመስልህ፣ ይሄማ ማጠቃለያው ነው። መነሻው ኪዳነ ምህረት ማለት የአምላክ ሰው መሆን ነው። ሰው የሆነ ምን ሊያደርግ ነው? ሊያድነን። ይህ አይደል ኪዳነ ምህረት? የምህረት ኪዳን። ኪዳነ ተካሄድኩ ምስለ ከምርጦቼ ጋር፣ ከምርጡ ከአዳም፣ ከምርጡ ከኖህ፣ ከምርጡ ከመልከ ጼዴቅ፣ ከምርጦቹ ከአብርሃም፣ ከሙሴ፣ ከዳዊት ጋር አደረገ። ከምርጦች በላይ ምርጥ ከሆነችው ከህሪት ህሩያን ወይም ከህሪት እምህሩያን ከምርጦቹ በላይ ከተመረጠችው ከድንግል ማርያም ጋር የገባው ውል ግን የዘላለም የምህረት ኪዳን። ለዚያ ነው በመንግስተ ሰማያት ምስሌኪ ነግስ ሀጥ ዘገብረ ተስካረኪ። ያንቺን ኪዳን የሚያደርግ መታሰቢያሽን የሚያደርግ ኃጢአተኛ ሰው በእግዚአብሔር መንግስት አብሮች ከአንቺ ጋር ይነግሳል። ሶበሰ ኪዳንኪ ምክንያተ ድህኒ ሃሎ ፈለገ እሳት ወደይን ማስጠመ ሁሎ። አባ ጽጌ ድንግል የድንግል ማርያም ኪዳን። የድንግል ማርያም ኪዳን ማለት እኮ የአምላክ ሰው መሆን አታውቅም እንዴ? ያለ ድንግል ማርያም ኪዳን ዓለም አልዳነም ስንል እኮ በዚህ ምክንያት ነው። ሌሎች ብዙ ምክንያቶችም እንዳሉ ሆኖ እና የእመቤታችን ኪዳኗ ነበር። ሁል ጊዜ የካቲት 16 የምናስታውሰው ግን ማን ነው? በላኤ ሰብ፣ በላኤ ሰብ። በእውነቱ እዚህ ያለን እንደው ብዙዎቻችን በላይ ተሰብ አይደለም፣ አርደን እንብላ እንጂ በአይናችን በአፋችን በልባችን ስንት ስንት አድርገናል። በላኤ ሰብ ስምዖን ነው የሚባል። ሁለት ነገር እንዳትረሱ ስለ በላኤ ሰብ። አንደኛ በላኤ ሰብ ታሪኩ የሚተረክ እናንተም 78 ሰው ብሉና ጽደቁ አይደለም። የበላይ ሰብ ታሪክ ኃጢአትን ለማበረታታት አይደለም፣ የእግዚአብሔርን የቸርነቱን ብዛትና የድንግል ማርያም ምክንያት ማየታችሁ ከሆነ በላይ ሰብ እልፍ ብሎ ሲሄድ ስለ ሰማይ ስለ ምድር ስለ እግዚአብሔር ብለህ አጠጣኝ በጥም ልሞት ነው አሉ ያለማኝ አይደል? ተቆጥቶት ሄደ። ስለ ጻድቃን ስለ ሰማይታት አለው ተቆጥቶት ሄደ። ኋላ ምን አለው? ስለ ወላዲተ አምላክ ድንግል ማርያም ብሎ ሲል ዞር ብሎ እስኩ ድግም ቃለከ እስቲ ድገሙ ስትድገመው በሉ እስቲ አያችሁ፣ ስትድገመው አለው። ለምን? እግዚአብሔር ሲያድን ምክንያቱ በጣም ብዙ ነው። አላያችሁም? አባታችን አብርሃም ያ የፍልስጤም ጌራራው ንጉሥ አቤሜሌክ ሳራን እናታችን ቅድስት ሳራ ሊነካት ሲል መጥቶ ሊቀስፈሱል ጌታ ሆይ ባለማወቅ ያደረገውን ሕዝብ ታጠፋለህ ብሎ ሲለው ምንድን ያለው? ይቅር ብዬሃለሁ አይደለም ያለው። ወደ ማን ሄዳለው? ወደ አብርሃም። ይጸልይል ነቢይ ነው እና ምርሃለሁ አለው። የእግዚአብሔር የማዳን ሰው ጌታችን የወዳጆቹ ክብር ሊገለጥ ይወዳል። ለዚያ ነው መሐሪነቱ እኮ የእግዚአብሔር ነው። ይህን አታውቁም? የበላኤ ሰብ። በዛ ላይ በላኤ ሰብ ድሮ እኮ እመቤታችንን ከዓመት እስከ ዓመት የሚዘክር የነበረ ሰው እኮ ነው። ሰይጣን ሶስቱ ነው መጥቶ አብርሃም ለእኛ ልጁን እንደሰዋልን አንተም ሰዋልን ብለዋል። ሶስት አጋንንት መጥተው በነገራችሁ ላይ አብርሃም አባታችን አቀርቧል እንጂ ሰውቷል እንዴ? አያችሁ፣ ትንሽ መጽሐፍ አለመማር እዚህ ላይ ይጎዳል። አሀ፣ አንደኛ አዲስ ኪዳን ነው። እንዲህ ያለ ጥያቄ በእግዚአብሔር ቤት ብዙ ጊዜ የለም። ሁለተኛ ነገርስ አቅርቦታል እንጂ መች ሰውቶት? ኋላ አቀረበው። አሁን ከአሁን ተው ይሉኛል ብሎ ቢጠብቅ የለም። በል እንጂ ሰው አሉት፣ አረደው። በል አዘጋጅልን ምግብ አሉት፣ አዘጋጀው። የገዛ ልጁን የሚወደውን ልጁን። በነገራችሁ ላይ በላኤ ሰብ እያዘዙት ያሉ አጋንንት ናቸው። እሱ ግን በቅንነት ለማን እያደረገ ነው? ለፈጣሪ እኮ ነው እያደረገ ያለ። ከዛ ቀመሰው። ሲያቀርብላቸው አንተ ቀምሰህ ስጠን። በባህል አላል ቀምሶ መስጠት። ልክ ሲቀምሰው ተሰውሩበት። ተሰውሩበት ማለት አደሩበት። ሂደው ለካ የሰው ስጋ እንዲጣፍጣልን ብሎ ሚስቱን
ልጆቹን ባሮቹን ጎረቤቶቹን ሙልጭ አርጎ በልቶ ኋላ ነው ያን ዳይ እኮ ሊበላው ነበር ቁስሉ ነበር ተጠይፎት ኋላ ግን እግዚአብሔር የመረጥ ምክንያት አደረገው ታዲያ ሚዛን ሲመዘን 78 ነፍስና ያቺ ጥርኝዋ መቼም መመዛዘን አይችልም ማለት ማን ይመዝናል 78 ሰው መይታችን ነው ስለምን አደረገች ጥለዋል አሁን እግዚአብሔር እንደዛ አስተደርግ ያውቃል አያውቅም እሱ ኮን እንደዛ ልታደርግ ያደረገ ለምን ሊምረው ስለፈለገ እንዴ ማስተዋል አለብን ኃጢአትን ለማበረታታት አይደለም የእግዚአብሔርን ቸርነት ዋጋን እንደማያጠፋ የድንግል ማርያምን ያማላጅነት ጽናትና ይፍቅሯን ደረጃ ለማሳየት ነው በእውነት የበላኤ ሰው በረከቱ ይደርብህ ዛሬ በመንግስቱ ነው ያለው ወንድሜ አንተ ገና ገነት ትገባ ሲኦል ትገባ አይታወቅም እንጸልያለን አማልደን እንለዋለን እኛ ሰው በላዎች አይደል ዛሬ ሰው በላው ነን የለም ከሱ የከፋን ነን አለኩ 86 ሰው ተበልቶ ይልባለፈው በዛማሩ ሰው በላዎች አሉኩ የግድ ከጨጓራ ስላስገባው አይደለም ካረድከው ያው ምን ለውጣለው ካረድከው በኋላ በትበላው በተወው ሰው ስጋ ከባድ ለማየት እንኳን ይከብዳል ከኪዳነ ምህረት ጋር ቅዱስ ሐርቤን እናከብራለን ገብረ ማርያም ያዚህ ቅዱስ ላሊበላ ታላቅ ወንድም ንግስናው ለወንድሙ ሰጥቶ በረሃ ገብቶ የመነነ ደገኛ ሰው የዚያን ቀናታችን ቅድስት ኤልሳቤጥ የመጥምቁ ዮሐንስ እናት የመንፈስ ቅዱስ ማደሪያ አመታዊ ባሏ ነበር ትናንት በ17 ሰማይቱ ቅዱስ ሚናስ ደፋው በበረሃ ያለ ክርስቶስን እኮ አያምኑም እስላሞች አሉት ወነታቹ ነው ማበምን የትዱ ነው መርቀኝ ምንድነው ሲለው በአደባባይ ለምንኛልና ሰጥቶ ለመስጊዳቸው አይ ድፍረት አይ ክርስትና ዛሬ ዝውነት እንጨረጨርብኛል እንጂ ደው ሰተት መስጊዱ ብትገባ አይ ጉድ ነገሩ አትወጣም ከሃያ ተከፋፍለንም ተወጣው ግን እቺና ምን ነው ገብቶ ዋናውን እኮ ነው ይገርማቸው ኢማሙን እንዳይመስላችሁ አገረገጁ እዛው መስጊዱ ነው ተቀመጠ አንተ አለው አቤት በሆኑ በእግዚአብሔር ልጅ አታምኑም አለው ሃዋን ነው ምንም አለው ተሳሳታችሁ በጣም ወንጌል ምን እንዳላልሰማህም አለው በወልድ የማያምን የዘላለም ቅጣት አለበት በጋህን መሳት ይቀጣል ይልባል እኮ አለ አንተ እንዴት በተደፍረይ ነው ብሎ በሳት አቃጥቶ በብዙ አሰቃይቶ ገለታል በረከት ይደርብንና ሌላኛው ትናንት ቅዱስ ሙሴ ሊቀ ነቢያት በግብጻውያን ግጻዌና በእኛም በኢትዮጵያ በእኛ ግጻዌ ይቀርታል በግብጻውያን መስከረም 8 በእኛ ትናንት ነበር ያከበርነው ቅዱስ አባታችን ሊቀ ነቢያት ሙሴ የዋ ጻድቅ እንደሱ ያለ ነብይ ከሱ በኋላ ይነሳም የተባለለት የነቢያት አለቃ ታሪኩ ዝክሩ በጣም ሰፊ ነው እግዚአብሔር በእውነት በረከቱን ያሳደርብን ዛሬ ያረጋዊ ዮሴፍ ልጅ የኢየሩሳሌም ኤጲስቆጶስ ካሳወለት ዋርዴት አንዱ የሆነ ቅዱስ ያዕቆብ አመታዊ የረፍት መታሰቢያው ነው ታማኒ መላሊዮስ ዮሐንስ አፈወርቅ ያመሰገነው ቅዱሱ አባት አመታዊ የረፍት በዓሉ ነው ነገ 19 ነው አባታችን አባ መርቲያኖስ ፍልሰቱ ከነገ በስቲያ 20 ነው የታላቁ ጻድቅ የአባታችን የአቡነ ክፍለ ማርያም ዘድባጋና ያቡነ ገብረ መርዓዊ ዘአግዶ አመታዊ በዓላቸው ነው የፊልሞን ማንዝር የነ ባስሌዎስ ሰማይት በዓላቸው ነው በ21 ሐዋርያው ቅዱስ አናሲሞስ ከመቤታችን ቅድስት ድንግል ማርያም ጋር ይከበራል የካቲት 21 ቀን የካቲት 22 ቀን አባታችን አባ ሚናስን እናከብራለን የካቲት 23 ቀን ከአድዋ ድል ጋር ቅዱስ ጊዮርጊስን እናከብራለን የዚያኑ ቀን ታላቁ ሐዋርያዊ ጳጳስ ሰማይት ቅዱስ ፖሊካርፐስን እናከብራለን በ24 አባታችን ቅዱስ አቡፋናን ቅዱስ እንጦኒ ሐዲስን እነ ቅዱስ ሉቃያን ሌሎችንም ቅዱሳን እናከብራለን የምንገናኘው ቅርታ በ24 ቅዱስ አጋቢጦስ ነው በ25 ነው አሁን ያልኳችሁ እነ እንጦኒ ሐዲስ እነ ቅዱስ አጋቢጦስ ይቅርታ እነ አባ አቡፋና በ25 በ24 ቅዱስ አጋቢጦስ ነው አመታዊ በዓሉን የምናከብርለት በ22 ቅዱስ ማሩና ከሰማይታ ተፋርስ ጋር አመታዊ በዓሉን አባ ቡላን አመታዊ በዓላቸው ነው እግዚአብሔር አምላካችን የቅዱሳኑን ሁሉ በረከት ያሳድርብን የእመቤታችን ጣይማን ፍቅሯን ያሳድርብን ጾሞ ለማበረከት ያብቃን ለምስጋና እንነሳ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ
ስብሐት ለወልድ ስብሐት ለመንፈስ ቅዱስ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ ክርስቶስ በምሕረቱ ይዘከረነ አመዳግን ምጽአቱ እያስታፍረነ ሰቦተ ስሙ ያንቀሃነ ወበአምልኮቱ ያጽናአነ እግዝእትነ ማርያም አይርጊ ጸሎተነ ዋስተስሪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ ለዛብላአነ ዘንተ ህብስተ ወለዘ አስቴነ ዘንተ ጽዋአ ወለዘ ሰርአ ለነ ሲሳየነ ወአራዘነ ወለዘ ተአገሰ ለነ ኩሎ ኃጢአተነ ወለዘ ወሃበነ ስጋሁ ቅዱሰ ወደሞ ክቡረ ወለዘ አብጽሐነ እስከዛቲ ሰዓት ለዓለም ምሕረቱ ነሐምሎቱ ስብሐት ወአኮቴት እግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ታኮት ወይሰባ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት ስብሐት ለአብ ወመንፈስ ቅዱስ የዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወመንፈስ ቅዱስ አቀበት ለወጡ ቁልቁለት ለወረዱ እርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ለእግዚአብሔር አስበ ቅዱሳን ይሰብልን። የታመሙ ወገኖቻችን በይቅርታው እንዲፈውስልን፣ በግፍ የታሰሩትን በምሕረቱ እንዲፈታልን፣ የሞቱ ወገኖቻችን ነፍሳቸው እንዲያጸድቅልን፣ ከመከራ ስጋ ከመከራ ነፍስ እንዲሰውረን፣ መዋዕለ ጾሙን እንዲቀድስልን፣ ጾሙ ለማበረከት እንዲያበቃን፣ ከብርሃነ ትንሣኤው በሰላም በምሕረት እንዲያደርሰን፣ የእመቤታችን ቅድስት ድንግል ማርያም ጣዕሟን ፍቅሯን የቅዱሳንን ሁሉ በረከታቸው እንዲያሳድርብን፣ ከምንሰማው ከምንፈራው መቅሰፍት ሁሉ እንዲሰውረን፣ ዘመናችንን የሰላም የምሕረት የፍቅር የአንድነት እንዲያደርግልን። ለጸሎት በቆማችሁ ጊዜ ስማችን አስቡ አትርሱ ያሉ ወገኖቻችን በይቅርታው እንዲያስብልን። የልቁኑ ገብረ ጻድቅን ሁለተ ሚካኤል ሁለተ ሰማያት ወልደ አማኑኤል ሁለተ ትንሣኤ ገብረ ማርያም ሁለተ ሐዋርያት ሁለተ ሐዋርያት ሁለተ ስላሴ ሀብተ ማርያም ሁለተ ማርያም ሁለተ ሩፋኤል ወልደ ሰንበት ኃይለ ገብርኤል ሁለተ መድን ሁለተ ማርያም ሁለተ ስላሴ ገብረ ኢየሱስ ሁለተ ስላሴ ወልደ ስላሴ ገብረ ስላሴ ገብረ መስቀል ሁለተ ማርያም ገብረ ሕይወት ኃይለ ማርያም ኪዳነ ማርያም ኃይለ ኢየሱስ ሁለት አረጋዊ ሁለት ዮሐንስ ሁለት ተክለ ሃይማኖት ገብረ ማርያም ሁለት ሰንበት ወልደ ሰንበት ሁለት ኢየሱስን ገብረ ስላሴን ወልደ ትንሣኤን ሁለት ሩፋኤልን ከመከራ ሁሉ እንዲጠብቅልን የሰላም አምላክ ሰላም በዋለን ምሕረቱ በይቅርታው ሰላም እንዲያሳደረን ቅዱስ ስሙን እንደ ቸርነት እያልን እንጥራ።
ያንተና አይ ክብር ስጋና ለዘላለም አሜን። መሬታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ሁሉ ሰላምሽ ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረት ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም። ለጸሎት ስለነበረን ጊዜ ቅዱሱ አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ የከበረ የተመሰገነ ይሁን። ይህንን ይመስላል። ምናልባት አንዲት አጭር ነገር ብቻ ከቅዳሴ በኋላ ይሰገዳሉ ያላችሁ፣ ለቆረበ አይሰገድም። ካልቆረባችሁ ግን ጾሙም ስግደቱም ይቀጥላል አቅሙ ላለው ሰው። ስለዚህ ከቅዳሴ በኋላ ስጋውን ደግሞ ለተቀበለ ሰው አይፈቀድም። ከዛ ውጭ ግን አልተከለከለም። በተረፈው ዘፈኑን ማጥፋት አደራ አደራ፣ አጥፉት፣ እባካችሁ አጥፉት። ይህንን አደራ ያላችሁ ፈልጋለሁ። ምጽዋት አንዳንድ ብሏን አሁን ላኩ በየቀኑ አቅማችን የቻለውን ያክል ለነዳያን ምስል ምጽዋት የሌላት ጾም ዋጋ የላትም። ጸሎት፣ ምጽዋት፣ ስግደት ሲኖር ነው በጣም ጥሩና እሱን ነገር አደራ ላለሁኝ። እግዚአብሔር አምላካችን በሰላም አስጀምሮ በሰላም እንዳስፈጸመን እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግስተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስቱላችን ሰላም ያድርሰን። ሰላም እደሩ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ጸጋነ ሳይነ ወህይወተ ረከብነ ጸጋነ ሳይነ ወህይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ በፊት ለገባችሁት የበፊቱ ኃጢአት በፊት ነው፣ የኋላ ኃጢአት በኋላ ነው። ከሜዲሲን ጋር ተያይዞ ለጠየቃችሁ ልጆች የነፍስ አባታችሁን አናግሩ። በተለይ አዋላጅ ክፍል ላይ ለምትገቡ ወንድሞች ወንበር እንድታስገቡ አደራ ትባላላችሁ። አንዳንድ እኔ የማልመልሳቸው ጥያቄዎች አሉ። ለምሳሌ አዋላጅ ውስጥ የምትገቡ ሐኪሞች እንዴት ብለን ነው ቤተክርስቲያን የምንገባ የሚለው ከነፍስ አባቶቻችሁ ከመምህራን በተለይ ከሊቃውንት ከነኔታ ጋር ተነጋገሩበት። ስርዓቱን መናገር ጠፍቶኝ ሳይሆን ከባድ ስለሆነ ነው። ሰላም እደሩ። የክርስቲያኖች ህብረት መመዝገብ የምትሹ ሰዎች ትችላላችሁ።